ለዛሬ አንድ ልዩ እንግዳ ጋብዘንላችኋል። እንግዳዋ ራሳቸው እንዲያስተዋውቁ አደርጋለሁ። እሺ፣ በቅድሚያ ስምሽንና የምትሰሪበት መስሪያ ቤት እንዲሁም የሙያ ድርሻሽን አንድ ላይ የይዘሽ ትመልሽ። እንደው ስሜ እንኳን አዲስ አይደለም፣ ብዙ ሰዎች ያቁኛል፣ ማንም ሰው ያቀኛል። አንተ እንግዲህ ረስተኸኝ ይሆናል እንጂ እኔ ማንም ሰው ነው የሚያቀኝ። እንግዲህ አስተዋውቂ ካልከኝ እነግርሃለሁኝ። ስሜ ዶክተር ማንጠግቦሽ ልሳኑ እባላለሁ። የምሰራበት መስሪያ ቤት በአማኑኤል ሆስፒታል ውስጥ የእግር ቀዶ ጥገና ኃላፊ ነኝ። እንግዲህ እሺ፣ ዶክተር ማንጠግቦሽ፣ ወደ ሌላው ጥያቄ ከማለፌ በፊት ማንጠግቦሽ የሚለው የቅጽል ስምሽ እንደሆነ ነው የሰማ ነው እና ስለዚህ የምትይ ነገር ይኖራል? ማንጠግቦሽ እኮ የሚለው ስም እኔ ለእኔ ሲያንሰኝ ነው። እውነቴን ነው፣ ሲያንሰኝ ነው። እንደ ልፋቴ እንደ ድካሜ ሲያንሰኝ ነው። ሌላ ስም ባገኝ አልምርም አሁንም ቢሆን። እሺ፣ መልካም። ዶክተር ማንጠግቦሽ ልሳኑ፣ እንግዲህ ወደ መጀመሪያው ጥያቄ ልለፍ ና የዚህ የራሰ በራነት መነሻው ምንድን ነው? መድኃኒቱስ ምንድን ነው? ራሰ በራ እንግዲህ ያው በአብዛኛውን ጊዜ እናያለን። ይሄ ራሰ በራ የሚመጣው ከሳራ በረሃ ነው። ወደ መድኃኒቱ የገባን እንደሆነ ደግሞ መድኃኒቱ እንግዲህ ያው ወደፊት ይገኛል። እኔ እንግዲህ ለራሰ በራ ሰዎች ተስፋ አልሰጥም፣ ወደፊት ግን ይኖራል ብዬ ገምታለሁ በትዕግስት ከጠበቁ። መልካም። እሺ፣ ሌላው ጥያቄ ጉንፋንን የተመለከተ ነው። የጉንፋን መተላለፊያ መንገዶች ምንድን ናቸው? መንስኤው ምንድን ነው? መድኃኒቱስ ምንድን ነው ትያለሽ? ጥሩ። እንግዲህ የጉንፋን በሽታ መጀመሪያ ካልነኩት አይነካም፣ ካልደረሱበት አይደርስም። እንደገና ደግሞ ቆሻሻ መጣያ ቦታ አለው። አንዳንድ ሰዎች ቆሻሻ ለክፋት ለምቀኝነት ሰው በራፍ ላይ ይደፋሉ፣ ከተማ ላይ ይጥላሉ። አሁን እኔ በራፍ ላይ አንድ ጎረቤት የሴትዮዋለች በሬ ላይ ትጥላለች። እንግዲህ አካባቢ ሰላም ነው ብዬ በር ከፍቼ ስወጣ ጉንፋን በሳምንት ሁለትና ሶስት አያጣኝ። መድኃኒቱማ ያው እኔ በአማርኛ እንግዲህ ይከብደኛል። ጋርቤጅ ውስጥ መጣል። የቆሻሻ ማጠራቀሚያ ውስጥ ከዛ መክደን በቃ። መልካም። እሺ፣ ዶክተር ማንጠግቦሽ ልሳኑ፣ ሌላው ጥያቄ የእንቅርት መነሻው ምንድን ነው? እንግዲህ እኔ አማርኛ ያስቸግረኛል ብያለሁ። በእንግሊዝኛ ጎይቶር ነው የምንለው እኛ፣ ጎይቶር እንለዋለን። እንግዲህ የእንቅርት በሽታ የሚመጣው እጸ በለስ ከመብላት እጸ በለስ። መድኃኒቱስ ምንድን ነው? ወደ መድኃኒቱ የመጣን እንደሆነ እንግዲህ የባብ መርዝን በጥብጦ መጠጣት ነው። የባብ መርዝ? አዎ። መልካም። ቀጥ ነው የሚያደርገው። ጥሩ። ዶክተር ማንጠግቦሽ፣ ሌላው ጥያቄ በአብዛኛው ሰዎች ዘንድ የምናየው ነገር አለ። ይሄ የሆድ ቁርጠት በሽታ ና ይሄ የሆድ ቁርጠት መነሻው ምንድን ነው? መከላከያ መንገድ እስካለ እንደው ለተመልካቾች ትችሉ? አዎ፣ የሆድ ቁርጠት በእርግጥ እንግዲህ ሰው አይመርጥም፣ እድሜ አይመርጥም። ይሄ የሆድ ቁርጠት በተለይ ወንዶችን የሚያጠቃው ምንድን ነው የሚሉት መጠጥ አለ፣ ቦርዴ ወይም ሸሜታ የሚባል መጠጥ አለ። እሱን መጠጥ ከሶስት እና ከአራት ጣሳ በላይ ያለ ሚጥሚጣ በሌሊት ተነስተው በባዶ ሆዳቸው ይጠጡና ሲሰቃዩ ይውላሉ። አንዴ ወደ ታች ጩር፣ አንዴ ወደ ላይ ጩር፣ አንዴ ወደ ጎን ጩር፣ አንዴ ወደዚህ ጩር እያለ ሆዳቸው ውስጥ ሲታመስ ይውላል። እንደ ስልክ ማለት ነው? አዎ። ወደ ሴቶቹ የመጣን እንደሆነ ደግሞ አልጫና ቀይ ወጥን በአንድ ማማሲያ፣ እግዚአብሔር ያሳይህ እስቲ እንግዲህ ማማሳያ ጠፍቶ ነው። በአንድ ማማሳያ አልጫና ቀይ ወጥን እያነካኩ ከ10ና ከ15 በላይ የሚልሱትን ያጠቃል። አልጫና ቀይ ወጥ ፖዘቲቭና ኔጌቲቭነት አላቸው ማለት ነው? አዎ፣ ፖዘቲቭና ኔጌቲቭ የሆኑት ነው። መልካም። እሺ፣ ዶክተር ማንጠግቦሽ፣ እንደሚታወቀው በአሁኑ ሰዓት አህጉራችን አፍሪካንም ሆነ የተቀረውን ዓለም በጣም እያስጨነቀ የሚገኘው የኤድስ ቫይረስ በሽታ ነው እና የዚህ የኤድስ ቫይረስ መተላለፊያው መንገድ ምንድን ነው ትያለሽ? የሚተላለፍባቸው መንገዶች ብትነግሪኝ። እኔ ይህንን ስሙን እንደው እኔ መቼም እንደ ጋዜጠኝነት ብትጠይቀኝ ትችላለህ ብዬ ነው እንጂ ይህን ስሙን ስጠራው እኔ ደስ አይለኝም። እንደ በጣም ነው የምፈራው። እንደው ለተመልካቾቼ የመተላለፊያው መልሳለሁ። መተላለፊያውንማ ያውቁታል፣ ግን ስለማይሰሙ ነው፣ ስለማያነቡ ነው፣ ስለማያዳምጡ ነው። ገባ? ይንቃሉ። እንግዲህ መተላለፊያውን ንገሪኝ ካልከኝ በጋዜጣ፣ በሬዲዮ፣ በቴሌቪዥን፣ ባልባልታ፣ በቅናት ነው እንግዲህ የሚተላለፈው። አዎ። እዚህ ጋር አንዴ ላቋርጥሽ ና መስሪያ ቤትሽ አንቺን ፍለጋ በመጣንበት ጊዜ አንድ የሰማነው ነገር አለ። ይኸው ምንድን ነው? ዶክተር ማንጠግቦሽ ልሳኑ የኤድስ ቫይረስ መድኃኒት አለው ትላለች የሚባል ነገር ሰምቻለሁ። ና እንደው እውነትም መድኃኒቱ ካለ ለተመልካቾቼ ግልጽ ብታደርግልኝ ና እንደው
የእርስ መድኃኒቱ አለ የእርስ በሽታ። ይሄ ምንድን ነው መሰለህ መድኃኒቱ መጽሐፍ ቅዱስ ውስጥ ከአስርቱ ትእዛዛት አንዱን በተለይ አታመንዝር የሚለው ትእዛዝ ማክበር ነው። ትእዛዙን ካከበሩት ምንም አይሆን። አታመንዝር ኤድስን መፍራት እንጂ አለማክበር። አሃ መድኃኒቱ አለማመንዘር ነው ማለት? አለማመንዘር። መልካም ዶክተር ማንጠጎሽ እስካሁን ለሰጠሽን ሙያዊ አስተያየት ከልብ ያመሰግናለሁ። እንደው ወደ ግል ህይወትሽ ልምጣና እንደው አይሆንም እንጂ በዚህ የህይወት ዘመንሽ ውስጥ እንደው ቢሆንልሽ ደስ የሚልሽ ምንድን ነው? እኔ ቀየው ስትጠይቅ ደስ ትለኛለህ። ጎበዝ ነህ፣ ታስደስተኛለህ በእውነት። አንብብ፣ ተመራመር፣ ሁሉን ነገር ለየ። እንግዲህ ምን ነበር ያልከኝ? እንደው በህይወት ዘመንሽ ውስጥ አይሆንም እንጂ እሺ እንግዲህ አይሆንም እንጂ ቢሆን ደስ የሚለኝ እኔ እንግዲህ አዎ፣ የቀኝ አይኔ የግራ አይኔን ቢያየው ደስ ይለኛል። ሌላስ? ሌላው እንግዲህ መቼም ተናገሪ ካልከኝ ጥሩ ባል ማግኘት ራሱ እኮ ትልቅ ነገር ነው። ፍቅር ማግኘት ትልቅ ነገር ነው። ገባህ አይደል? ገባኝ። ዶክተር ማንጠጎሽ ወደ መጨረሻው ጥያቄ ልምጣና መስሪያ ቤትሽ አንቺን ፍለጋ በመጣንበት ጊዜ አንድ የሰማሁት ነገር አለ። አይ ወሬ አይደበቅ እንደው እሺ። እና ይሄ ምንድን ነው? ዶክተር ማንጠግቦሽ በጣም ቀልደኛ ነች፣ በጣም ተጫዋች ነች። እሷ ባትኖር ስራችንን መስራታችንን እንጠራጠራለን ያሉት። እንደውም ለመግለጽ የተጠቀሙበት ቋንቋ ምንድን ነው? አፋቸውን ከፍተው ሁሉ አንቺን እንደሚጠብቁ ነው። እና ከስራ ውጭ ነው እንጂ የምቀልደው እኔ ስራ ላይ አልቀልድም። አዎ፣ ቢሆንም ግን በተለይ በድምፃዊነት ድምጽ ምናምን ዘፈን በዚህ ዙሪያ የምትይኝ ነገር ይኖራል? አዎ፣ ዘፈንማ ዘፍን ነበር ድሮ። እኔ ስዘፍን የአካባቢዎች የሰዎች ምን ይሉኛል? ማንጠግቡሽ ልሳኖ ስትዘፍን ከሰማይ አይደለም ወፍ አውሮፕላን ትጥላለች ነበር የሚሉኝ። አዎ፣ ስዘፍን እንደ ዘፈኔን የጀመርክ እንደሆነ ሰውነቷ ረዳው ሰውነቷ ዶክተር ማንጠግቡሽ ረዳው ዶክተር ማንጠግቡሽ ረዳው ሰውነቷ ሰውነትማ ባዳ ነው ምን ዋጋ አለው? አፈር ይበለዋል። እንደው ይገርምሃል፣ ውፍረቴ የፋሲል ግንብ ነበር ማክለው። እንደውም ሰፈር ውስጥ ምን ይሉኛል? ማንጠግቦሽ ቀርካ አንስራብሽ ይሉኛል። መቅጠኔን አይተው ፍድል። ይሄ ዘፈኑን በሌላ ፕሮግራም ለመቅረጽ እንሞክራለን። እሺ፣ አሁን ግን መጠየቅ የምፈልገው አንድ ነገር አለ። ዶክተር ማንጠግቦሽ የሰውነት ክፍሎችሽና የመንግስት መስሪያ ቤቶችን እያመሳሰልሽ የምትናገሪያቸው ነገሮች አሉ ይባላል እና እንደው በዚህ ዙሪያ የምትይኝ ነገር ይኖራል? አዎ፣ እኔ ምንድን ነው መሰለ እንግዲህ እኛ እያንዳንዳችን ሁሉን ነገር እንደው ስለማንመራመር ነው ስለማናየው ነው እንጂ አሁን ለምሳሌ ከላይ እስከ ታች ድረስ ይህ የሰውነታችን ክፍል እያንዳንዱ ከመንግስት መስሪያ ቤት ጋር ይገናኛል። ለምሳሌ የፈለግከውን ብጠራልኝ እኔ ልጠቅስልህ እችላለሁ። እስቲ ከጸጉርሽ እንጀምራ። ጸጉር ደን ልማት ሚኒስቴር እንለዋል። አይን መብራት፣ አይን አፍንጫ፣ ጤና ጥበቃ፣ አፍ ማስታወቂያ ሚኒስቴር፣ ጉሮሮ ጉምሩክ አስተላላፊ፣ ኦኬ፣ ደረት ደረት አካል ማሰልጠኛ ወይም ስፖርት ኮሚሽን ለወንዶች ሲሆን ለሴቶች ያው ወተት ሀብት ልማት ኮርፖሬሽን እንለዋለን። እሺ፣ ሆድ ወደ ሆድ ስንሄድ እርሻ ሰብል ነው አሱማል። እርሻ ሰብል። እሺ፣ እግር ያው ብዙ ሰዎች ስለሚያውቁት መንገድ ትራንስፖርት ነው እሱ። እዚህ ጋር ዶክተር ማንጠግቦሽ የዘለልናቸው ሁለት ነገሮች አሉ። አንደኛው ምን ልበል? አሁን ገና ገባኝ። እንግዲህ ተናገሪ ካል ገና ገርሃለሁ። ውሃና ፍሳሽ አገልግሎት ነው እሱ። ከጀርባችንም አለ እሱማ። ብዙ ሳቀዋል። መዘጋጃ ቤት ይሆናል። መልካም ዶክተር ማንጠግቦሽ በእውነት የስራ ሰዓትሽን መስዋዕት አድርገሽ እዚህ ድረስ በመምጣትሽ በጣም አመሰግናለሁ። ሌላም ጊዜ እንግዲህ ሙያዊ አስተያየትሽን እንደምትለግሽን ተስፋ አለኝ። ተመልካቾቻችን፣ የዛሬውን ልዩ እንግዳችንን በዚሁ አሰናብታለሁ። በጣም አመሰግናለሁ። እሺ። ያው ወንድ
ጫውና በርበሬ የበላ ዝም አለ እሳትና ጥድ አንድ ቤት ሆኖ እንደ ጸጥ ጸጥ ጸጣለን የጎበዝ ለምን ባይበላ ጥንቅር ለምን ባይቀር ለምን አይቀር ለስሙ ወታደር ናቸው ግን እንደው ይወንድ ቅጥ የላቸው እንደው ይወንድ መላ አያቸውም እንደ ጎረቤቶቻቸው ነው ወይስ እኔ ሰለጠጥ አራራራራራራራ ታስር አለቃ ከበደ ሰራተኛ ኮዲ ተክላይ ሰራተኛ ከዛ ተገጣጣ አንሳለሁ ድል ሆኖ እንጂ ተሁሉ ምበልጥ ነበር ተማንም አላንስም በልጥ ነበር ግን ምን ይደረግ እኔ ሰለጠተው ሁሉ ደሙ የመረረ ወሃልን ቀዳስን ወጣ የሰራተኞቹ ጉራ አንዷ ተነሳና እኔ ገልይ ተቆ ታስር አለቃ ገልይ ጋ አንሶላ ተጋፈፍኩ ጀግኒት ነኝ ያለች እንዴ ሌላዋ ተከተለ አይ ቢያንቀኝም ባክሽ እኔም ቦናን ሰለቃውን አገላብጫለሁ ትላለች እኔ ዘን ጊዜ እኔ ምን አባቴ ይወጣ ምን አባቴ ላውራ ጭራሽ አሁንም የቤት ሰራተኞቹ ሁሉ ወንድ እየመሰልኳቸው አቶ ሰለጠጥ እንደሚሉኝ ሁሉ ሰምቻለሁ። አይ እሱማ ግድ የለም። እቤት ቆሜ በመስኮት አሻግሬ የተመለከትኩ ነው። ታንደኛው ቤት አሰሪ ሰራተኛቸውን እንደው በእጃቸው እንደው መቀመጫውን ቸብ ያደረጉ እንደው እኔ እዚህ በአምሮት ምራቄ ባፌ ሙሉ ቅም ብሎ ይሞላል። የኔውስ እሳቸው ማለክት ይገቡ ግምገማቸውን ይጀምራሉ። ሰለጠጥ አቤት የዚህ ሳምንት የሥራ ተነሳሽነትሽ እንዴት ነው ሰለጠጥ አቤት ንብረት አያያዝሽ ምን ይመስላል ሰለጠጥ አቤት ከጎረቤት የቤት ሰራተኞች ጋር ያለሽ ጓዳይ ዝምድና እንዴት ነው ጓዳይ ዝምድና ለራሳቸው ያበላሹብኝ ግድ የለም ደሞ ተሳቸው የጮኛ ከብዩ አይባሲ እሷ ደሞ ልክ ስትገባ እንደ ወሪዋ ሁሉ ሆድ ሰለጠጥ ቡና ሰለጠጥ ፍርፍር አፈርፍሪ ሰለጠጥ ማነው እንቁላል ጠበሽ ተዛዟ ማንቀል እሷ እቺን ቤት ተረገጠች እኔ በቀናት አንጀት ጉበት ያርርድ ግን ይላል ምን ወጣ ለምን ልድበ ዛሬ እነሱን ወዲ ብናርገ እቺን ቤት ባጥዋቁም ያት ይሄዳሉ የፈለገ ነገር ይምጣ ደናሽ ሰለጠጥ ደና ቡል ባሉን ምን አባሽ አገባሽ አይ ሰለጠጥ ዛሬ ደሞ ተነስተሻል ልብስ አጠባ ላይ ነው እንዲያልሽ ወጥሮ ዝግጁነት አይ ሰለጠጥ እስቲ ጎሽ ይልቅ ወንድ እ ስራ ከሌለሽ ቆንጆ ፍርፍር አፈርፍሪ ቡና ማፊል ከቻርሽ ደሞ ድንች ብጣሽኝ ደስ ይለኛል አረ ጎሽ ይልቅ ሰማሽ አልጠርስም አላፈረፍርም አላፈላ በቃ እንዴ በቃ ምክንያቱም እኔ ሰለጠጥ ላፈላ ላፈረፍር ልጠርስ እዚህ ቤት አልፈር የተቀጠርኩ እንዳይመስልሽ አንቺ እኮ የቤት ሰራተኛ ነሽ እኔ ደግሞ እኮ የታደል ጮኛ ነኝ ገባሽ አረ አረ ወይ አልተማሽም እንዴ የተባለው ነው? ምንድነው ግለህስ ምንድነው ግምገማ ከተሰረታችሁ ምን አደረግኩ? እንዴት አንቺ ምን ለማለት ፈልገሽ ነው? እኔ ቤት ሁለት አልጋ አይተሻል? እና እናታዲ ሁለት አልጋ ተገን እኔ ሰለጠ ዶሮ ነኝ ቆጥ ላይ ሰፍራለ ወይ ሳይት ነኝ ጎሬ ውስጥ አለ ምን? እንዴ አንቺ አታፍሪም እኮ አንቺ እኮ ትንሽ ቆይተሽ እኮ ከታደጋ ሌላ ግንኙነት አለ ልትይ ነው ደፋ እሱም ግድ የለሽ ግን ታዴ ደረት ላይ አልተኛሽ የታዴን የደረቱን ጸጉር አልዳሰሽም እንዳትይ እንዴ ቀኝ ታፋቸው ላይ ያለች ወጣዋት አልነካሽም እንዳትይ በቃሽ አንቺ በቃሽ ሰሚያለሽ እኔ ታዴ ነው ማለት ነው እንግዲህ በልጦ መገኘት እቺ ሁላ ነገር ግን እሱ ሲመጣ ታወጣ ለምን አላወጣ ፈጽም ባይ እኔ ሰለጠጥ እኮ ነፃና ግልጸኝነት ዝም ባሽ ዝጋጉሽ ዝም እንደምን አላችሁ ደህና አሉ ጋሽ የቱሎ አቤት ባንቺ ነው እስኪ እሺ ነይ ተመለሽ ወይ ነው ትጅ ነይ ተመለሽ ቀደም ስትናገር የነበረሽ አሁን ነው አውጫት ይሩት ትግራ ነው እሷን ጠይቃት ጋሽዬ ሁሉንም ነገር አወቀችው ምን እንዳወቀችው የበላነውን የፍቅር ኮቸሩ የጠጣነውን የፍቅር በጥዋት የቆረጥነውን የፍቅር ቀጠማ ሁሉንም ያረሰችበት እንግዲህ ከማን ጋር እንዴ ካንተ ጋርና ሌላ ዝም ሌላ ፋንድ ወይስ ሌላ ነገር ትፈልጋለህ ሂዱ እኔን በስቷ ጋሽዬ
ቴር በኋላ መካካዱ ዋጋ የለው። ሁሉንም ነገር እሷም ደርሳበታለች፣ እኔም ነግሬያታለሁ። እርግጥ ጋሽ አትንገሪ ያሉኝን ሚስጥር ቀድሜ በማውጣት ሂሴን እንደ ሂስ መጠን ውጫለሁ። ግን ጋሽ ምን እያልሽ እንደሆነ ይገባሻል? የምን ነው የላስታውስ? አዋት እንጂ ቤተዋት እንጂ ብጹን ስለተናገረች ነው የምና ነገር። ኧረ እኮ እያስታውሱ እንደሆነ ጋሽዬ፣ ባለፈው ጊዜ የዶሮ አይን ይህን የመሰለ ጠላ ጠምቄ እሱን ሲጠጡ ታመሹ በላይ ከመኝታ ቤቱ ጠርተውኝ እኔ አዎ አንተ ቤተዋት እንጂ ሰለጠጤ፣ ኧረ ብርድ መታኝ መሰል እስቲ ጀርባዬን በባዝሊን ሽልኝ ብለውኝ እያሸውሎ ሳለ ሰለጠጥ። ኧረ ወንድነት የመጣ ሲሉኝ እኔም ሴትነት የመጣ አቻምሻል ደምን ያማታል። ተዋት እንጂ ተዋት፣ ትናገርበት ትሰማኛለህ? በቃ እንግዲህ ባላፈንተ ጋር ምን ማለት ግን ምንም አመሰግናለሁ። አይደለም አይጋሽዬ፣ እኮ ነገር ይረሳሉ ጋሽዬ። እንደውም ተነ ምልክቱ ከቀኝ ታፋው ላይ ያለችውን ጠባሳ እየዳበስኳት ረሳሁት ነው። አንቺ ልጅ ምን እያልሽ እንደሆነ ይገባሻል? ተዋት ተዋት ተዋት፣ እንትና ጠባሳ ውነቷል። አዎ ጠባሳ። አዎ ትሰማለህ፣ ከዚህ በኋላ ከአንተ ጋር ምንም አይነት ግንኙነት የለኝም። አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። አይ ተይ ሂሩት ተይ፣ ግድ የለሽም። ችግራችሁን በጠረጴዛ ዙሪያ ብትፈቱ ይሻላል። እውነቱን ለማውጣት አንቺና ጋሼ ተገባገቡ። አዎ ሂሩት፣ አንድ ጊዜ ተቀመጭ። ማን እኔ? አንድ ጊዜ ተረጋጋ። ከዚህ በኋላማ ምንም የምረጋጋበት መንገድ የለኝም። እግዜር ይስጠልኝ፣ አመሰግናለሁ። ለምን አንቺም አትሄጂም? ይኖርብኝም እኔ ራሴ እኔ ድል አልፈልግም። በቃ እሺ ቤና፣ ተረጋጊና ተቀመጭ። ሌላ የምትናገረው ነገር ካለሽ ቀጥላ፣ እሰማሃለሁ፣ አዳምጣለሁ በደንብ። ተናገር፣ መናገር ትችላለህ። ካሁን በኋላ እንግዲህ ምኑ እንደብቆኝ? በጣም እንደምታፈቅኝ ያውቃል። የማፍቀር የምላሽ ግን ይሄ ነበር? ኤዲያቲ ፍቅር ድሮ ቀር። አንቺ ሴት ዝም በይ። እሺ ሂሩት፣ ቃል ኪዳናችንን በማፍረሴ እጅግ በጣም አዝናለሁ። እንካ የቃል ኪዳን ቀለበትህን። በቃ ቃል ኪዳን ድሮ ቀረት። የቃል ኪዳን ቀለበት መቼ ሆነና ችግሩ? አየሽ፣ ትዳራችንን ከስጋት ነፃ ለማድረግ ወደፊት የምንወልዳቸው ልጆች ጤነኞች እንዲሆኑ በማሰብ ቀለበት ባሰርኩልሽ ማግስት በፈቃደኝነት ደሜ ሰጥቼ የደም ምርመራ ውጤቴን ዛሬ እንደማመጣ ታውቂያለሽ አይደል? ነበር። ከሁለታችሁም ጋር አንሶላ ተጋፍፌያለሁ። ምን ስለምታውቀው ነገር አስር ጊዜ እየደጋገም ትነግረኛለህ። በቃ አዎ አድርገኸዋል። በቃ እኔ በበኩሌ እኔ እስከ ዕለተ ሞቴ ድረስ በማረሳ ሁኔታ ነው እኔ እና እርሱ አንሶላ የተጋፈፍን። አዝናለሁ። ጥሩ ዜና ይዤላችሁ መጣሁ። እንዴት? የደም ምርመራ ውጤቴ እንዳሳየው በደሜ ውስጥ ኤች አይ ቪ ቫይረስ ተገኝቶበታል። ምን? በደሜ ውስጥ ኤች አይ ቪ ቫይረስ ተገኝቶበታል። ምን ነው ጋሽዬ? ምን ነው የምነካው? ምን ነው ጉድ አደረጓት? አንቱ ምን ነው? እኔ ሁለት ዓመት ሙሉ እዚህ ቤት ውስጥ ስኖር ወንድ አልነበረም እንዲህ የምመስሎት? አይ ሩት፣ የጉድሽ ፈለ አይነሽ። አንቺስ? አንቺ ስቶኝ እኔማ መናቅ የምትል እኔማ እንኳን ናቁኝ። እስኪ ሀይስ ጦት ጋሽዬ፣ አይ ድንሽ ይብላይላችን ስበሚሄጀ ይሄዳል። ሂሩት፣ የአንቺን ውሳኔ እንደ ሰለጠጠን ጥሎ መሄድ ነው? አይደለም ታዲያ፣ እኔ እስከ መጨረሻው ድረስ አልለይም፣ ሞቴን እጋራታለሁ። ታዲያ ይኸውልሽ፣ የደም ምርመራ ውጤቴን ተመልከችው። ኤች አይ ቪ ኔጌቲቭ ኔጌቲቭ እኮ ነው የሚለው። አዎ። እንዴ ነፃ ነው ማለት እኮ ነው? አዎ ነፃ ነው። ሂሩት
ታዲያ ለምንድን ነው ፖዚቲቭ ነኝ አልከ? ታዲያ እንዴት ላሳምንሽ ይሉት? አንቺ ከሷ በስልክ ቁጭ አለሽ። ባሁን ሰዓት ኤችአይቪ ቫይረስ በህብረተሰብ ውስጥ እንዴት እየተሰራጨ እንደሆነ እያየሽው ነው። አሁን በቅርብ እንኳን ስንት ሰው ቀበረ። ታዲያ በዚህ ጊዜ ጠንቃቃ ያልሆነ ሰው ምን ሰው ነው ይባላል? እኔ ደግሞ ወታደር ነው። አንድ ሀገር ከሚጠብቅ ኃላፊነት ከሚሰማው መኮንን መጠበቅ ያለበት ጠንካራ ዲሲፕሊን ነው። በአሁኑ ሰዓት ዋነኛ ጠላታችን የት ነው? በዚህ ጠላታችን መሸነፍ አልፈልግም። ስለዚህ ሂሉትዬ፣ እኔ ምን ጊዜም ጠንቃቃ ነው። የኔ ጌታ አፈቅርሃለሁ። ምን አለ ሁሉም እንዳንተ ጠንቃቃ ቢሆን፣ ለሀገሩ ለቤተሰቡ ከዛም በላይ ደግሞ ለራሱ ቢያስብ እንዴት አይነት መልካም ነገር ነበር። ታዲያ ለችግር ጊዜ ካልሆንሽ ምን ዋጋ አለው? ፊቱን ስለምን ጥለሽ ነው? ጌጋሽ እኔማ ስልታዊ ማፈግፈግ ማድረግ የነበረው። ዛሬ በዓል አውደ ዓመት። ያኔ ከቤተሰቦቼ ጋር በነበርኩበት የልጅነት ጊዜ በእናት በአባት ጉያ ስር ከእህት ከወንድሞቼ ከሰፈር ጓደኞቼ ጋር ቡሄን ጨፍረን አበባ የሆነ አድምቀን በአዲስ ልብስ አሸብርቀን በዓሉን በሆታና በልልታ እናሳልፍ ነበር። ያኔ ልበለውና ያኔ ታዲያ ያ ጊዜ አልፎ የወንደላጤነቱን ኑሮ ከተያያዝኩት በኋላ እንደ ባለትዳሮች ቀርቶ እንደ ቢጤዎች እንኳ ዶሮ አርጄ ደም አፍስሼ መዋል ቀርቶ የአንድ ኪሎ ስጋ መግዣ እንኳ የለኝም። ዳሩ ስጋውስ መች በቀላል ተገኝቶ ኑሮ ጣሪያ ነክቶ የለም። ጣሪያ ምን ያልቀጠለ ነገር አለ? እንዲሁ ምን ያልቀጠለ ነገር አለ? እንኳን ሌላ ቀርቶ ግርማ ቸሩስ ቀጥሎ የለም። ያኔ በስፖርት ፕሮግራሙ ዱብ ዱብ በሉ እያለ ከአንድ እስከ ስምንት ይቆጥር የነበረ ሰው ይኸው እሱም ቀጥሎ 16 ጊዜ ያዘለናል። ዛሬ ደግሞ በዓል ነው፣ አውደ ዓመት። ሽፈራው ኮምፕሌት ታችስታ ከሱቅ እጄ እንዳልበደር ባልከፈልኩት የሲጋራ ዕዳ ከሸምሱ ጋር ከተኮራረፍን ሰንብቷል። ዘወትር የማይቃና የኑሮ ጎባጣዬን የሚያውቁ ሁሉ ሽፌ ሸፋፌ ይሉኛል። ሽንፍላቸው ይውጣና ሽፈራው ቀላቤ ወይዘሮ አስቴር ደግሞ የስጋ መግዣ ብላቸው እኔ ጋ ምን ጠፍቶ ይሉኛል። ሽፈራው እመት ምን ነው ልጄ? ጆሮ ተደፈነ እንዴ? አይ ልቤ እንጂ ጆሮዬስ ደህና ነው። ትያስቴር እንኳን አደረሰው። ምን ነው ቤቱ ራቀህና ነው እንዴ በውጭ እንኳን አደረሰሽ የምትለኝ? አይ አለ አይደለም ትያስቴር፣ ምን ይዤ ብዬ ተሳቅቄ ነው። ይኸው ትያስቴር፣ ዘመድ ጓደኛ ቢመጣ ለምግቡ እርሶ እያሉ አይጨንቀኝ። ግን ትያስቴር፣ በአመት በዓል ምድር የአንድ ኪሎ ስጋ መግዣ ልጣ? ወይኔ ሽፈራው፣ ስም ብቻ ምን ፋይዳ አለው? አይ ሽፈራው፣ ስታገኝ አታውቅበት ከበር መለስ ቀጡ ብሉልኝ ባትል ኖሮ አሁን እንዲህ አይጨንቅህም ነበር። ምን ላድርግ ትያስቴር፣ በትን የሚባል የዛር ፈረስ ሳይኖርብኝ አይቀርም። እኔ ምልህ እንደው ደሞዝህን የት ነው የምታደርሰው? እኔም ግራ ገብቶኛል። እንደው በየወሩ? አዎ በየወሩ። በል በል ቅዱስ ሚካኤል ይለመን። አሜን። አቡነ ገብረ መንፈስ ቅዱስ ከአንተ ጋር ይሁን። አሜን ትያስቴር። ረድኤቱን ለአንተ ያርግ። አሜን ትያስቴር። ትያስቴር ምንድን ነው? ሁለተኛ አልጠይቆትም። እንደ ሁለት እንደ አረባክ ባክ ዝም በል እንጂ እትያስቴር፣ እንደው የዛሬ ነው ያልኩ። ለምን አፈን ታበላሻለህ እትያስቴር? ስለ ቁልቢ ገብርኤል ብለው ይኸው ሰሞኑን ከመስሪያ ቤት ብድር ከምንቀበለው ላይ የምመልስሎት እንደው የዛሬን ብቻ እትያስቴር፣ ስለ አባግ ውስጥ ነው ያየሁት። አንተ ሽፈራው፣ ለመሆኑ እስከ ዛሬ ድረስ የምሰጥህን ብር ቁጥሩን ታውቀዋለህ? እኔ እንጃ እትያስቴር። እና መቼ ነው የምትከፍለኝ? አንድ ቀን እትያስቴር፣ አንድ ቀን። ያንተ አንድ ቀን አልቅ? አዎ ትያስቴር። ስማ ሽፈራው፣ እኔ እኮ እያሳዘንከኝ ነው። አዎ ትያስቴር፣ አንጀትም በላ ልጅ ነኝ ትያስቴር። እንዲሁ የዛሬን ብቻ እንዲሁ አንድ 30 ብር ያበድሩኝና እቺ እንዲሁ እንዲሁ ቤት ላስመስላት ትያስቴር። ምነካ? በአቡነ ሰላማ ይዤ። ኧረ እባክህ እባክህ ተወኝ። በአቡነ ጉስጥ ነው ያየሁት አለ እንዲህ። ምነካ ሽፈራው? ትያስቴር፣ በአቡነ ማርያም እንዲሁ የዛሬን ብቻ ይስጡ።
አስቀምጥ። ኧረ እባክህ ተወኝ፣ የለኝም። አስያስቴር በአንድ ልጅ ባስካለ ሞት ይሄዳል። ሌላው ታቦት ሁሉ አለቀና ደግሞ በአንድ ልጅ ባስካለ መጣ። አዎ፣ መስሪያ ቤትም ለብድር ጥያቄ ብዬ ያልጨረስኩት የዘመድ አይነት የለኝም። አስያስቴር በቁም ፈጅቻቸዋለሁ። የሰሙኝ እንደሆነ ብቻ ጉዴ ፈላ። እንደው አስያስቴር የዛሬን ብቻ ይኸው ባቡነ በቃ እኔ የፈረደብኝ ከአንተ ጋር ስተዋል። አዎ፣ ባንተዋወቅ ጥሩ ነው። አስያስቴር ላሳር ለመከራ ብር እንደርግ ብር እንደቁራ ብር ቁም ነገር ሳይሰሩብሽ ብር የረባ ነገር ላይ ሳያውሉሽ ብር ፋይዳ ሳይሰሩብሽ ብር ጠረደ በለቱ ፕሮግራም እንዳልዝናና ድንገዋ ያለቀባት ሬዲዮኔ በዝምታ ከተዋጠች ሰነበተች። ፀሐይ ሲወጣ ጠብቄ ባህሩ ድንገዋን አበስልና መልሼ ስከታት ኩር ድምፅ ድምፅ አረዳ ቤቱን ቤት አልላለ አውዳመቱም አውዳመት አልሸታለ። እንደው ራሴን በራሴ ላዝናናው ይሆን? አዎ ራሴን በራሴ ላዝናናው። የትያስቴር ገንዘብ የትያስቴር ገንዘብ በዛ ተቆለለ የትያስቴር ዳ በዛ ተቆለለ ነይና ክፈይዋ ክላት አስካለ ነይና ክፈይዩ ልጃቸው አስካለ። ውሻ ምቀኛ ጥቀርሻ አንቺን ብሎ ቤት ደግሞ እንደ ቤት የቤትን ስም ይዘሻል። ቤብቻ ቱ አንተ ደግሞ አፈሌ ብለህ ትሳደባለህ። የተኛበትን አልጋን ጥፌ የማቴ ደደብ የገዛ ካልሲን ማጠባቅቶ የምትግማማ ግን ያው ለግር ሹራብ ቆርፍዶ ተቆራፍዶ ታጅሎ ቆጭ ብሎላል ቁናሳ ተንጂ በ ዝብል ሞትቻ ኤው ባልዲውን ይሄንን እንኳን መክደናቅቶ ክፍቱን ጥለው ይርክ ክፍታፍ ይኸው የውሃ ጣሳህን ደጁን በርግዶ ለመውጣት ያደባ ይመስል ደጁን አንቆ ይዞልሃል። አይ እንግዲህ እንከባበር ምን ልትሆን ምን ልታረግ? የሻይ ጀበናው እዛ ጋ ማንኪያው እዛ ጋ ይኸው የአንዱ እግር ጫማ ያለበትን አራንተስ ብትሞት ይሻልሃል። አረባክ ብርድ ልብሱን ሰብስበው እሱማ መቼም አንድ ቀን ተራግፎ አያውቅ የቁንጫ ጎሬ ሆኗል። ለመሆኑ የሸሚዝን ኮሌት ታይተዋል? ጭጭ ካንተስ የሞተ ይሻላል። አሁን አንተ ሰው ነህ የወንደላጤን ስም አጥፊ። አይ እንግዲህ ንከባበር አንቺ ንከባበር። አዎ እሱን የሲጋራ ቁሩን ጥረግበት ደግሞ ለኔ መጥረጊያ ያው ለጎንበስ በል እንጨት አሏጥክ ምን አፍጥጠ ታየኛለ። ይልቅ በየግርግዳው ላይ ያደራውን የሸረሪ ድር አውርድበት ደግሞ ለኔ መጥረጊያ። እንግዲህ በቃሽ ብያለሁ በቃሽ። አቤት ባለ ብርጭቆ በሰላም ከተሰሩበት ፋብሪካ ወጥቶ አንተ ቤት ይግቡ። የብርጭቆ ድለቢሶች ኤው በሌሊት የጣራ ላይ ጓደኞች አንደኛው ግማሽ አካላቱን ሲያጣ ሌላው በደረሰበት ከፍተኛ አደጋ ከብርጭቆነት ወደ ቅራቅንቦነት ተለውጧል። አይ እንግዲህ ቤ ይኸውልሽ አመት ባል ነው በሰላም ልዋልበት በቃሽ ብያለሁ በቃሽ። አይበቃኝም እስከ ዛሬ ዝም ያልኩ ይበቃል። ዞሮ ዞሮ ከኔ ጉያ ስለማትወጣ ልክ እንነግርሃለሁ። ቤ ዛሬ እኮ አመት ባል ነው። አረ አመት ባሉን በሰላም ለዋልበት ምን ቸገረኝ። ምን ጠፋህ? አቦ ተይኝ ብዬሻለሁ ተይኛ። መስታወት ነው ያውልህ እዛ ጋ
አቤት አቤት መስታወት! በቀደም ዝናቤ መጣው ካርቶን መስልህ ግርግዳ ለግርግዳ ስትላተም ህሉናን ያሳጣት መስታወት፣ ድንቄ መስታወት! አበጀው አበጀው፣ ደግ አደረኩ። በገዛ ገንዘቤ ምን ጥልቅ አረገሽ እንዴ? ኦሆ እንደው ያለ ገደብ ሲባል ጊዜ አንቺ ማፋ ወጣሽ እና ረፍሽው እንዴ? ካንዷ ወደ አንዷ መዝለል፣ ይቺን መሸንገል ያቺን ማባበል፣ ዘወትር ማውደልደል ኑሮ አይሉት ኑሮ መኖር፣ በሌላ ጊዜ መበደል፣ መጋት፣ መስከር፣ በራስ ጥፋት መማረር ማረር፣ ደግሞ ከሌላ ጊዜ ከመሰል ጓደኞቼ ጋር ከግሮሰሪ ግሮሰሪ እንደዘለልኩ ያሻሻጯን አንገት እንዳቀፍኩ እንደጋበዝኩ እንደተጋበዝኩ ያለችኝን አራግፌ ሰዓት ላፊ ገላግሎኝ ቤት ይገባል። እረ እስከ መቼ ወንደላጤ ሆኖ ሊገፋ? እስከ መቼ ወንደላጤ ሆኖ ሊገፋ? ሰው ሆኖ ሰው መሆንን መዘንጋት፣ በገዛ እጅ ራስን ማጥቆር፣ ማክሰል፣ ማክሳት! እረ መቼ ይሁን የሽፌ የኑሮ ጠባሳ ሚድ ነው? ወይኔ ሽፈራው፣ ወይኔ ሽፈራው፣ ወይኔ ሽፈራው! እንዴ ምን ሆነህ ነው ብቻህን የምትለፈልፈው? ምንም ምትያስቴር ነው? ዛሬ እኮ አመት በዓል ነው እና ቤቱን አመት በዓል አመት በዓል አስመስለው። ምንድን ነው እሱ? ዳቦውም፣ ጠላውም፣ ቡናውም፣ ከሰሉም ሁሉም ነገር ይመጣል። አይዞ እኔ እያለሁ ለምንድን ነው እንዲህ የምትበሳጨው? እንዴ ሁሉ ነገር ይመጣል። እሺ እሺ፣ እርሶም ይመጣሉ? አዎ እመጣለሁ፣ አሁን ይዤ እመጣለሁ። እሺ እትያስቴ፣ እንዳይቆዩ። አልቆይም፣ አይቆዩ፣ ቶሎ መጣሁ። እሺ እትያስቴ። እሺ ሄሪ። ወይኔ ሽፈራው፣ ወይኔ ሽፈራው! እስከ መቼ ወንደላጤ ሆኖ ሊገፋ? ዋ ሰው ሆኖ ሰው መሆንን መዘንጋት፣ ክቡር ሕይወትን በገዛ እጅ ማጥቆር፣ ማክሰል፣ ማክሳት! ወይኔ ሽፈራው፣ ወይኔ ሽፈራው! መቼ ይሆን የሽፌ የኑሮ ጠባሳ ሚድ ነው? አረ መቼ ይሆን? አይዞ ሽፈራው፣ አይዞ። እሺ እሺ እትያስቴ። እሺ እሺ ይሄን ሲደረግና አሁን ቤቱን አስተካክሉ። በል ይሄን እቃው መናምኑን አነሳሳ። እንዴ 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 መናካ እንዴ አረስ እሺ አየ ወንደ ላጤ ጉዳይ። አረ እባክህ እባክህ ወደዛ ጠጋ ጠጋ አድርገው፣ ወደ ጥግ ወደ የመንገዱን የያዘው ወደዛ አድርገው። እንዴ ምን ጉድ ነው ባካችሁ? እሺ ጉድ። ይሄ ደግሞ ምን ሰባበረው? እንዴ እንትን ነው ይሄ ለሊት ነው። አዎ እርሶ ጋር የሉም? አይ እኔ ጋር የሉም። የሉም? እንዴ ጠጋ አድርገው ወደዛ። የማንኪያውንም ሹካውንም አንሳው። አይ እሺ ሰማሽ ፈራ። እንደው ለመሆኑ ልጄ እነዛን የመሳሰሉ ዘመዶች እያሉ ጎራ መላሽ ወገኖች፣ ወንድሞች፣ እናቶች እያሉ እንዴት እንዴት ብቸኛ ሆነህ ትቀራለህ? ስማ ጌጤን የመሰለች እናት እያለች እንዴት እንደዛ ታደርጋለህ? ስማ እጌጥዬ ጋር ልክና እሷም እምቢ አትለኝም? እምቢ ብትለኝ እንኳን እኔ ራሴ ወገቤን አስሬ እድርሃለሁ። እሺ አይዞህ። እሺ እስከዛ ድረስ እንረዳዳ። እሺ እትያስቴ፣ እስከዚያው ድረስ እንረዳዳ። አዎ እትያስቴ፣ እስከዚያው እንረዳዳ። አዎ እንረዳዳለን። አዎ እሺ እትያስቴ። እንዴ ምን ላድርግ እትያስቴር? ብርና ኦክስጂን አይጠገብም እትያስቴር። ሽፈራ እስቲ አንድ ነገር ልንገር። ስማ ገንዘብ መያዝ አሁን ነው መቆጠብ፣ ገባ? ካረጁ በኋላማ አይዲያ ካረጁ አይበጁ ነውና ኋላ ይቆጭሃል። እትያስቴር ሞከርኩ ሞከርኩ እንዶ አቃተኝ። ምኑ? ይኸው ገንዘብ መቆጠቡን ብር መበተኑን። ይኸው ከኋላ ኪስ ደረት ኪስ፣ ከደረት ኪስ እጎን ኪስ፣ ከጎን ኪስ ደግሞ ይኸው ምስጢር ኪስ አገለባበጥኩ። ቤት ሾልኮ እንደሚወጣ እግዚአብሔር ይወቀው። እንደው እትያስቴር የእርሶስ ኪስ እንዴት ነው? አይ ሽፈራው፣ የእኔም እንዳንተው ነበር። እንደ እኔ ያፈስ ነበር? ታዲያ ምን ማፍሰስ ብቻ ያንዠቀዥቀው ነበር። ታዲያ እትያስቴር ቀዳዳውን በምን ደፈኑት? በሰም። በሰም? አዎ። እንዴት በሰምት እያስቴር? ይኸውልህ ለዛ ስበትን፣ ለዚህ ስበትን፣ ላለፈ ላገደመው ስበትን ስበትን ስበትን፣ በመጨረሻ ብትንትን የሊወጣ ሲል እኔን ብትን ያርገኝ እያስቴር፣ እኔን ብትን ያርገኝ በእርሶ ፋንታት። አሜን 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 አሜን። በኋላ ይኸውልህ ዞር ብሎ የሚያየን ሲጠፋ ነቃሁና ገንዘብ መያዝ ጀመረ። ከዛ ከዚህ ገንዘብ ሲመጣ ሲጠራቀም፣ ከዚህ ሲመጣ ሲጠራቀም ሲጠራቀም
ብር በብር ሆንኩልህና እኔ አስቴርዬ ለነ ሽፈራው ምግብ ቤቴን ከፈትኩና ለነ ሽፈራው ገንዘብ ማበደር በቃ አውለዋለሁ። በቃ እንግዲህ ጥያ አስቴር ሄም በትን የሚባለውን የዛር ፈረስትቼ ቆንጥጥልን ለማመን። ኧረ እኔም ካድማለሁ ሽፈራ፣ እኔም ካድማለሁ። ይኸውልህ ነዱ፣ እርጉዱ፣ እጣኑ ሁሉ ቅርንፉዱ ሳይቀር አጫጭስ። እንዴ ትያስቴ ምን ላርጎት? እንዴ ምንም አታረጉ። ምን ላርጎት ትያስቴ? አይዞ እሺ እሺ ትያስቴ። ታዲያ ይኸውልህ እንደው ቢጤህን ገንዘብ ቆጥብ ስልህ ቢጤህን ፈልገ መያዝ አለብህ። ስማ ከዚህ ከምናምን ተውም ከበሽታውም ከምኑ ትገላገላለህ። እሺ ታዲያ ገንዘብ ቆጥብ ስልህ ብቻህን አይደለም ነግሬሃለሁ። እሺ ትያስቴ። እንግዲህ መቼስ እንደው የዚህን እዚች ጋር እዚች አርፍ ይበሉ። እዚህ ሆነ እንግዲህ እንደው የዚህን የትዳር ነገር ሲያነሱት አንዱ አንድማ ማክሮት ነገር አለኝ ይያልኩ ስፈራ ስለኔ እስከዛሬ ደርሻለሁ። ምንድነው እንደው ትያስቴ እንደው አስካለ ቤት ካለች እንደው አንድ ማጫውቶት ነገር አለኝና እሺ ቢሉኝ እንደው። አይ አስካለ እንኳን የለች፣ ናዝሬት ዘመዶቿን ጥየቃ ሄዳለች። ናዝሬት እንዴ? ምን ነው ምን አስደነገጠ? ደነገጥኩ እንዴ? እንዴ ምን መደንገጥ ብቻ አመድ ቡን ሲል ያየሁት። አዎ ትያስቴር፣ በአመት ባል ምድር እንዴት ርቃ ሄደች ብዬ እኮ ነው። ይኸው ትያስቴር፣ የእርሷ አንጀት ሲንሰፈሰፍልኝ የእሷ ደግሞ ቡጭ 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 ይልልኛል። አይ ፈጣሪ፣ አይ ፈጣሪ፣ አዛኝ እናትና ልጅን ሰጠኸኝ፣ እንደው ምን ይከፋኛል። ይኸው ትያስቴር፣ እግዚአብሔር አንዱን በር ሲዘጋ አንዱን በር ክፍቶ ነው አለ። የእርሶ ልጅ አስካለ እኮ እማትሆንልኝ ነገር የላትም ነው። አዎ ትያስቴር፣ ለዚህም ደርሳችኋል። እሱስ ከዚያም አልፈናል። አው ለካ በል ወደ ቤቴ ልሂድና። ይሻል ነግሮት ትያስቲ። ምን ሆን? ቅድም ማጫውቶት ነገር አለኝ አላት። በል እስቲ ንገረኝ። እሺ በባዴው ቤት አደረኩት ትያስቲ። አንድ ቢራ ላምጣ። አረ በምን ያው ትያስቲ። አይ ትያስቲ፣ ቅድም ገንዘብ ቆጥብ ያልኩህንም ረሳው አይደል? እሺ ትያስቲ፣ ከጠላው ልቅዳለሁ። እኔ አልፈልግም፣ አልጠጣም። ሆዴ ፈራኮ ትያስቴር። ምን ነው ሆዴ ከፈራማ ቶ? እሺ ትያስቴር፣ ይኸው ከዚች ከእንቅፋት ግሮሰሪ አንድ ጊላ። እኔ አልጠጣም አልኩ፣ አልጠጣም። አይጠጡም ትያስቴር? አልጠጣም፣ አይጠጡም። እህ አልጠጣም። በቃ እንግዲህ ያበጠው ይፈንዳ። ለምን ልጆን አስካለን አይድሩልኝ? ዘሊዳው ቶሎ ነው። አዎ ያውቁኛል፣ አውቆታለሁ። ከእሷ ጋር ምን ተዋወቃለን? እንግዲህ ይድሩልኝ እንደሆነ ይዳሩልኝ። ያበጠው ፈነዳ። ተነፈስኩት። ሸረኝ እጥ ስማ፣ ደግሞ የኔ ልጅ እንዳንተ አይነቱ ወንደላጤ ቤት አማማቂና አድማቂ ነች አሉ። ምን ይወጣልኛል? ቤት አለኝ ደሞዝ አለኝ። ምን ይወጣልኛል? ደግሞ ቤት አለኝ ደሞዝ አለኝ ይባልልኝ አላ አለኝ። ምን ስማ አንተ፣ ቀደም ብዬ ተቆጣው ይህ እንዳይደርስ ነበር። ተዋርድ ተዋርደኝ። ኧረ ተይ መንዘላዘል ይቅርብህ። ቢመክሩ ተመካሪ፣ ቢያስተምሩ ተማሪ መሆንክን አውቃለሁ። ችግር ይሰማኛል። አንድ እንጨት አይነድም፣ በአንድ እጅ ዝንብ አይያዝም። አንድ ሰው አንድ ነው፣ ከአንድ ሁለት ይሻላል። አንደኛው ቢጎዳ ሌላው ይጠግናል። አንደኛው ቢበሳጭ አንደኛው ያጽናናል። እጅ ከወርች ከታሰርክበት የብቸኝነት ኑሮ ዛሬ ነገ ሳትል ተላቀቅ። እኔም ልሙቅ ልድመቅ፣ የደስታ ሳቅ ልሳቅ። አዎ ቤት አለኝ ደሞዝ አለኝ፣ ምን ይወጣልኛል? ስማ ደግሞ ቤት አለኝ ደሞዝ አለኝ ይባልልኛል። ደግሞ እኔ ለአንተ እቃ የለ ቤሳ ቤስቲን ገንዘብ ለሌለ ድሃ የኔ ልጅ ልድራት ነው? ለምን ቆማ አትቀርም? እባክህ ትያስቴር፣ እማሆ ያሉትን ሰምተዋል? ምን አሉ? መቼም አልክም ትያስቴር። እማሆ ደጅ ላይ ቁጭ ብለው ጸሎት ያደርሳሉ። ቤታቸው ደጅ ላይ አንዲት ልጅው አለባበሷን ያሳምረች አንዲት ሸበላ የመሰለች ልጅ ው ከወዲያ ወዲህ ቦርሷን እንዲት ተሸክማ ቋ ቀጭ ቋ ቀጭ ቋ ቀጭ እያለች ከወዲያ ወዲህ ትመላለሳለች። እማሆይ ጸሎት ያደርሳሉ። ኤሎሄ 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 አውጣኝ ፈጣሪ ኤሎሄ ይላል። ልጅት ከወዲያ ወዲህ ትመላለሳለች። እንደው ነገሩ ግራ የገባቸው እማሆይ፣ እንደው ልጄ ምን ፈልገሽ ነው ከወዲያ ወዲህ የምትመላለሽ? ባል እና ምን አይነት ባል? ይኸው ብር ያለው ባለ መኪና፣ ባለ ቪላ ቤት መናፈሻ ያለው ቆንጆ ሸበላ የመሰለ። አይ ልጄ እንዲህ አይነቱ ባል ቢገኝማ እኔስ መች መለኩስ ነበረ አሉ። እና ያለውን ሲያሯሩጡ የእኔ ቢጤውን እንዳያጡ። ያው ትያስቴ፣ እርሶ ድህነቴን አይተው ቢንቁኝም በዝብርቅርቁ ሕይወቴ ውስጥ ገብታ ጸባዬን ገርታ እንደ ሰው ሰው የምታደርገኝ እንደ ሰው ሰው የምታደርገኝ ቆራጥ ሴት ቁራጥ ሴት ትታየኛለች። ትታይህም አትታይም የኔ ልጅ ለአንተ አትመጣጠንም። እንግዲህ ትያስቴ
እንግዲህ አግባ አግባ የሚሉኝ ማንን እንዳገባ ፈልገው? እንጃ እሱንማ አታውቀው። አረ ተውት እያስቴር፣ እንደው በአንድ ልጆ በአስካለ ሞት ብለው አስካለ ተውኝ እባክህ። እያስቴር በአቡነ ሰላማ ያመሃል? እንደው እያስቴር በአንድ ልጆ በአስካለ ያመሃል? አያመኝም። እሰክረሃል? አልሰከርኩም። ስማሙ እንደሆነ ጸበል ሂጅ። ከማን ጋር እያስቴር? ብቸኝነት የኔ ያውቁት የለም እንዴ? እንደው ስለ መድኃኔ ዓለም ብለው አስካለን ይዳሩ። ምን አይነቱ አይን አውጣ ነህ እባክህ? ሄደህ የምትፈልገውን አታገባም? በየመንገዱ ሞልተውልህ የለ? እንግዲህ መንገዱን ከሞሉት ሴቶች መካከል አንዱ የእርሶ ልጅ አስካለች። እንግዲህ ይድሩልኝ እንደሆነ ይዳሩልኝ። ምንድን ነው ነጋ ጠባ ምክር ዝክር ወይስ እርሶን? እኔን ምን? አዎ ወይም እርሶን እኮ። እኔን ምን? አዎ እርሶን በግልጽ ዳሩልኝ ብዬ አማላጭ ቀላማጅ አለመላኪ አናደዶት? አንዱም እሱ ነው። ደግሞ የእኔ ልጅ ለአንተ አትመጣጠንም ነው? አዎ ነው ትያስቴ? አዎ በጣም ጥሩ እንደዛ ነው። አዎ ኦኬ። እንግዲህ እትዬ አስቴር አሁን ከዚች ደቂቃና ሰዓት ጀምሮ ያው ከዚች ደቂቃና ሰዓት ጀምሮ ከቤቴ ይውጡ። መውጣቱን እወጣለሁ አለ። አዎ እንዳትደበድበኝ። አዎ እትዬ አስቴር፣ እትዬ አስቴር በአስካለ እግር ሌላ ሴት ትተካና አማትነቶ ይቀርቦታል። አናት ይፍረስ፣ አናት ይፍረስ። ስማ ደግሞ ሶስት ሚስት ማግባት አትችልም። እንዴት ሶስት ሚስት? ሲጋራ፣ መጠጥ፣ አስካለ። ይኸው ሶስቱም ሁለቱ ነገር ይቀራል። ሲጋራውን መጠጡን በጠቅላላ ይቀራል። ጠላውንም ይዘው ይሂዱ፣ ብቻ አስካለ ንትያስቴ አስካለ። አከላትህን ያሳሳው አከላ፣ አከላትህን ያሳሳው አስካለ። ማጌ ማጌ ማበ እንደጨው እትያስቴን ምነው ስላረፈድኩ ተቆጣሽ እንዴ? እትያስቴን ሆድቃሽ ተተ ሬ ባቲ ባትህን ጅብንጫ እንዲያው ጉም ጉም ጉምታ የአባት አምላክ እንዳለ ጉም ያልብስ ጉምታ እንዲያው ጉም ጉም ሬ እንዲያው ጉም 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 ስማ ስማ አንተ ስማ፣ ምንስ እንደው ምንስ ላንተ ሆዴ ይህንን ያህል ቢራራልህ? እንዴት እንዴት ምን ምን የመሳሰሉ ሽማግሌዎች እያሉ እንዴት እንዴት የመሳሰሉ ወይዛዝርቶች እያሉ አስካላም ምንሸዋን የመሰለ አሰለጠች አሽኔን የመሰለ አሰገደች አስፋውን የመሰለ ወይዛዝርት ንጉሴ ኃይሉን በቀለለ ጻድቅን ግርማ ብስራትን ጥላሁን ወልደ ማርያም ቀለም ወርቅ ደበበን የመሳሰሉ ሽማግሌዎች እያሉ እንዴት እንዴት ባፍህ ሙሉ ልጄን ዳሪልኝ ትለኛለህ? እባክህ እንዴት ብትደፍረኝ ነው? እንዴት ብትደፍረኝ ነው? ኧረ እልካለሁ እሱ ተሆነ። እንዴት እባክህ እልካለሁ እሱ ተሆነ እልካለሁ። እትዬ አስቴ አስር እንዴ? እትዬ አስቴ da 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 hey kumana hay kumana inkwan sew lekas gindin kalebse yamra dirri malka jabdu ሽሮ ሜዳ ኮልፌ
መጣሁ እንደማሙሽ ሰልዬን ታቅፌ። አለመ ሰልባጅ ነፃ የወጣ ሰው ሰልባጅ አሉት ሰላቤ ብላቸውና ሰለሞን ሰለሞን ማለትን ትተው በቃ ያስቃለም የዘወትር የልብስ ልብስ ጥያቄዋ በአንድ ጊዜ ተጠቃለለ። ባንድ ወር ኮት ጃኬት ካፖርት የሚለው በአንድ ጊዜ አከተመ። ይችን ግጥም አርጎ መሃል ፒያሳ መውጣት ሰልቫጅ የሚል ምልክት ወይ ኮልፌ የሚል ማህተም የለው ሰፊኒ። አስካለም ከወይዘሮ አስቴር ተደብቃ የምትጎበኘኝ ሰዓቱ ደረሰ። እስቲ እንደው እንቁላል ፍርፍር እንኳን አዘጋጅቼ ልጠብቃት። ዳሩ እነሱ ቤት ምን ጠፍቶ እናትየው ምግብ አቅራቢ ልጃቸው ፍቅር መጋቢ ያስካል አልተለየችኝ ወይ ዘመድ አልሞተብኝ። በባዶ ሜዳን ባይን ጨረስኩት። ሽንኩርት እንዳስለቀስሽኝ ሳላስለቀስሽ ብቀር እኔ ሽፈራው አይደለሁ። ዘመድ ወይም ወዳጅ ሞቶ ቦ እንባል መጣው ካለ አይኑን በሽንኩርት በማሸት ይጠቀም። ራሷ እንደመጣ እንደፈለገች መጣ ራሷ እንደፈለገች ታድርገው በቃ። አይ እናንተ ሴቶች እንደው ስንቱን ጉድ ይችላችኋል። እንጀራ መጋገሩን ወጡን መወጥወጡን አመጦ መውለዱን አጥብቶ ማሳደጉ እኛ ወንዶች እኮ በአንድ በኩል ምን በአንድ በኩል በብዙ መልኩ እኮ እንደው እድለኞች ነን። ወጡን አብረን አንወጠውጥ ምጡን አብረን አናመጥ ሲያቀርቡልን ብቻ መዋጥ። የፈለገው ጦርነት ከወይዘሮ አስቴር ጋር ይከፈታታል ድብልቅልቃችን ይወጣታል እንጂ የኔ ከወንደላጤነት ኑሮ መላቀቅ
ያስካለ የዚችን ቤት ማሞቅና ማሟሟቅ የማይቀረው ሳይንሳዊ ሀቅ። አዎ ልክ ነህ። ፉከራ ሆኖ ብቻ እንዳይቀር እንጂ አላማ ቆንጆ ነው። ጥንካሬ ይኑር። አይዞህ በርታ። ህይወትህን በሚገባ ለመምራት ለምታደርገው ጥረት ሁሉ ከጎን ነኝ። አይዞህ ቤ። ያው ቃልሽን እንዳታጥፊ አደራሽን፣ አደራሽን ቤው ከጎኔ ቁሚል አለሁ። ነበት አስኩ ከማን ይሄ ከዛ ሱቅን የገዛው ካልኩሽ ቦታ ከነገርሽኝ ትክክል ትክክል። ውብ ሆነሃል። በጣም ብራቮ ሽፌ ብራቮ። እንዲህ ስትለባብስ የወይዘሮ አስቴርን ልብ ልብ እንዲገዛ ታደርገዋለህ። የእሳቸውንስ ልብ ልብ እንዲገዛ አደረግኩት። አስኩ ያንቺንስ? የኔንማ ምን ያላደረግከው ነገር አለ? አንዴ ታነሳዋለህ፣ አንዴ ትጥለዋለህ። ምን ያላደረግከው ነገር አለ? ምን ሆነ ነው አይኔ የተጨናበሰው? አይ ቁላል ፍርፍር ላዘጋጅልሽ ብዬ በሽንኩርት ሳነባ አረፈድኩኝ። የታል ታዲያ እንብላ? እንደው እንደው ስለቅሶ ቢሰለቸኝ ሁሉንም ጣጥዬ ይኸውልሽ እቃውን ሳነሳሳ ነው የመጣሽው። ተው እባክህ። ገበያ ከወይዘሮ አስቴር ጋር ሄደን ስንመለስ ከቤት አምጥቼ እንበላለን። እሺ ግን ይሄን ያህል ለእኔ ትጨነቃለህ? እንዴት ጠይቅኛለሽ? ማለቴ ትወደኛለህ? አልወድሽ። እወድሻለሁ፣ እወድሻለሁ። ታፈቅረኛለህ? የሰስኩ ከልብ ኦፍኮርስ። እስቲ ሙች በለኝ። አትሙች። አስኩ በቃ ትቀፈኛለህ። ይኸውልሽ አስኩ፣ አትሙት ማለትም እኮ ለዘላለማዊ ፍቅረኛ የሚሰጥ ራሱን የቻለ መሀላ ነው። አልፈልግም። ከወደድከኝ ካፈቀርከኝ በቃ ሙች በልና ማለልኝ። አስኩ ሙች፣ እወድሻለሁ። ሽፍዬ እስቲ ዘፈንልኝ። አይ እንግዲህ ይኸው ጀመረሽ፣ እንግዲህ ጀመረሽ። አይ ችግር አለ እዚህ ጋር። ግድ የለም ይሁን፣ ግድ የለም። እንደፈለገ ቢሆን ለእኔ ደስ ይለኛል አይደል? አስኩ ችግር አለ እኮ ነው። ግድ የለህም፣ እኔ ደስ ይበለኝ። ምን ሆነ ትወደኝ የለ? በቃ ዘፈንልኛ በል። እባክሽና በቃ በእኔ ሞት በል እባክህን። ከወይዘሮ አስቴር ጋር ገበያ ሄደን እንመጣለን። በል እባክህ። ምን ነው በቅዳሜ አይሻልም ነበር? ዛሬ እንዴት ገበያ? ኦ ማዘር፣ በዚህ በኩል በጣም ፋስት ናት። የገበያ ግርግር ለሌባ ያመቻል የሚለውን አባባል በሚገባ ትጠቀምበታለች። ቅዳሜን ለገበያ አትወደው። በዓልም ይምጣ ይምጣ የቤት ወጪዋን የምትሸማምተው ባዘቦት ቀን ነው። ገበያውም ረከስ ይላል፣ ግርግሩም ጋብ ይላል ትላለች። ጥሩ እናት ሰጥቶሻል። ለአንተም ጥሩ አማት አጋጥሟል። አማት አልሽ? አማት ምን ነው ተጠራጠርክ እንዴ? መጠራጠር ሳይሆን ያው በቀደም ለታይ በግልጽ አስካለ እንዳሩልኝ፣ አለበለዚያ አማትነቶ ይቀርቦታል ብላቸው አናትህ ይፍረስ ሆድህ ምን ያላሉ ነገር አለ። አስቴርዬ እኮ እንዲሁ ትለፍልፍ እንጂ በሆዷ ውስጥ እኮ ምንም ነገር የለም። እንደውም ያንተ ነገር አይሆንላትም። ሁሉ ቀን ስለ አንተ እንደተጨነቀች ነው። እንደው ከሰው እንዳልተፈጠረ ብቻውን እዚህ ባዶ ቤት ተቆራምዶ መቼ ካፏ ጠብትልና ደግሞ ከመረረችም የራሷ ጉዳይ። እኔ እናንተ እንደሆን ከሞት በስተቀር የሚለየን የለም አይደል? አስክዬ እንደምን ላርግሽ? ትደርስበታለህ። ብቻ ግን ለሁሉም ነገር አቸኩል፣ ትዕግስት ይኑርህ። ደግሞ ይሄ በሆነ ባልሆነው መናደድህን አቁም። አንተ ብስጭት ስትል ሰውን እንቅልፍ ትነሳለህ። ማንን? አጎትና ክስትሽን? እባክህን እነሱን ድዛ ተዋል። አንተ ስትበሳጭ አንድ እንቅልፍ በአይኔ ሳይዞር እንደሚያድር ታውቃለህ? አሁን በቀደም ታዛ መናፈሻ ውስጥ ደህና ስንዝናና የእነሱን ስም አንስተ እንደዛ ብስጭጭት ስትል አንድ እንቅፍ በአይነ ሳይዞር አደረ። ታዲያ በማያገባቸው ነገር ምን ገብተው ይፈተፍታሉ? ተዋቸው ስልህ ይሁ ምን መሰለ፣ በእነሱም ችግር አለ። ይሁ አጎትም የአባት ምትክ ነኝ ባይ ነው። አክስትም ቢሆን ትንሽ ስጋ እንደሚባል ሆኖባት ነው። የአስቴርዬም ጉዳይ ቢሆን ይህና ልሚያሳስብ አይደለም። እኔም ለሷ ያለኋት እሷም ለእኔ ያለችኝ ሆኖ ነው እንጂ ነገሩ ገብቷታል። ደግሞ እንደምወድህም ነገር ያታለሁ።
ስለሽፈራው ካክስቴም ሆነ ካጎቲ አንድ ነገር ሰምተሽ እናገራለሁ ብቲ እዝች በራፍሽ ላይ በ10 ሳንቲም ገመድ ነው የምንጠለጠልልሽ ብላ አረ እዴ ማቤት እንዳልሽ እኔ ምን አገባኝ ብላኛለች እ ታዲያ አንድም ስልህ የልብ ልብ እንዳይሰማ መቼም እናንተ ወንዶች ስትወደዱ የሚያደርጋችሁ ምንም ያሳጣችሁ እና ጌታ አቶ ሽፈራው አቤት ይሄን ባስካለ ላይ ወጠር ወጠር ነጠር ነጠር ላለው ቢሉ ወርድ ከራሴ ቀረ የሚሉት ነገር አለ አረ ምንም ተጨማሪ የለውም ተጨማሪ የገበያው ሰዓት እየደረሰ ነው እንጂ ጥቂት ይምልህ ነበር ይቀጥሉዋ ይቀጥሉ ይሄ መጠጥ መጋቱን ያቆም እሺ ማለቴ አይጠጡ ማለቴ ሳይሆን መጠኑን ይወቁ ሌላስ የጓደኛውን ቁጥር ይቀንሱ በጣም አመሰግናለሁ አታሹ አላሹፍኩም ሳረሰው እሺ ጌታው የጠላቶን ቁጥር ቀንሰው የወዳጆን ቁጥር ማብዛት በህይወት ዘመኖት ውስጥ ሊጫወቱት የሚገባ ከፍተኛ ሚና ስለሆነ አረ አላሹፍኩም ስለሆነ እሺ የጠላቶን ቁጥር ወደ ወዳጆ መመንዘር የለት የለት ተግባሮት ይሁን እኔም ለዚህ ተግባር ትልቅ እገዛ እንደማደርግሎት እና ከጎኖ እንደምቆም በፈጠረኝ አምላክና በወላጅነት የስም ቃል ገባለታለ እግዚአብሔር ይስጥልኝ ቃሉን የማይታጠፍ ቃል ያድርግልኝ ማላሽ ብዬ ዝፈንልኛ የረሳሁት መስሎና አይደል አቤት እዚህ ቤት ከመጣው ስን ሰዓት አለፈኝ የጦስ ዶሮ ይመስል ዞሬ ዞሬ ከዚህ ቤት አልጠፋ ማላሽ ብዬ የመጨረሻም ከዚህ ቤት እንደማትወጪ ደግሞ የታወቀ ነው ይሄን ወይዘሮ አስቴር አብዳልሽ ግን እንጨነቀን በልባክ ዝፈንልኝ ክፍቶኛል ስትይ መከፋቴ ደሳለኝ ስትይ መደሰቴ ስትስቂ መሳቄ ምን ክትከቴ ልክ እንደ ሁኔታሽ የኔ መሆን ብልሃቱ ምን ይሆን አንቺ ስትናደጅ የኔ መጭስ አንቺ ስታነቢ የኔ ማልቀስ አስኩ ትርጉሙን ለማወቅ አቅቶኛል ምን ይሻለኛል ፍቅር ነው አይዞ ፍቅር ነው ፍቅር ነው ሽፌ ፍቅር ነው ፍቅር ነው አይዞ ፍቅር ነው አንቺ አለምሽውን ህልም የኔ ማለም አንቺ እንደደከምሽው የኔ መድከም በሐሳብ ዘወትር አብሮሽ ማዝገም ትርጉሙን ለማወቅ አቅቶኛል ምን ይሻለኛል ናፍቆት ነው ይሄስ ናፍቆት ነው ናፍቆት ነው ሽፌ ናፍቆት ነው አስካለ በል ሰዓቱ ደረሰ ማለት ነው ከቤት እንዳትወጣ አሁን ደርሼ እመጣለሁ እንክብድም እመጣለሁ አሁን መምጣቱን ሲምጡ ግን ጓደኛ አታብዛ ኤው ሰው ሁሉ እንዳንተ እንዳይመስል ለቀረበ ሁሉ ማራትሁን ለምን ለሰው እንዳይጨርሱ ስለዚህ በህይወት ዘመንህ ለሁሉም ማር ለሁሉም ሬት አትሁን ሬት ከሆንክ ያለ ቀማሽ ትቀራለህ ማርከሆንክ ተልሰህ ታልቃለህ ምን ይሻለኛል ይቺ ልጅ ገበያን ሄዳለን ብያት ጓደኛዬ ጋር ደርሼ መጣለሁ ብላ ጥፍት ብላ ትቅርብኝ እንዴው ምን ይሻለኛል ወዴ ሊሄድ ይሆን ይሄን ጊዜ ዛሽ ፈራው ቤት አንጎዳጉድ ይሆናል መቼም ከሱ ቤት አጣፋሰው ምን አባቴን እንደምሆን አላውቅም ሽፈራው አንተ ሽፈራው ምን ይዘጋሃል ሽፈራው ምን አስካለ እዚህ አልመጣችም አልመጣች ምጣት አምጣባችሁና አሁን እዚህ ስትገባ ላየዋትም ይታለች ይሁን የሚያውት ቤት አይደለም እንዴት ያስቴር ማለት ደሞ ቁጭ ብለህ ነው የምታናገረኝ መቼም የዛሬ ልጆች እፍረት የሚባል ነገር በጭንቅላታቸው አልተፈጠረ ምን ላድርግ ገና ሲገቡ በቁጣ እኮ ነው የገቡት ትያስቴር እንዴት ላድርግ አዎ መቅለስለሱን ማትችልበት አለ እሺ አሁን እዚህ ካልመጣች እንግዲህ ወዴት ሄደ ይችላል እኔ ምን አቃለው ትያስቴር እንግዲህ እንዴት ገበያ እንሄዳለን ብያት ዘንቢል አዘጋጅቼ ቁጭ ብዬ እኮ ነው የምጠብቀው ውጭ እንዴት ይሻላል ታዲያ አሁን ምንድነው? ድመት ድመት? አዎ ዳልጋ ስር ታዲያ ለምን አታስራት? አሰርኳት እኮ ይሄን ለነዚህ ለጣሪያ ላይ የሚሽከረከሩት አለ አይደል? ለነሱ ብዬ ከጎረቤት ነው። ታዲያ ፍርፋሪ ምናምን ለምን አታመጣ? አትበላም ፍርፋሪ ሳምባ ነው የምትወደው። ሳምባ ነው? አዎ ልገዛላት ስል እኮ ነው። ነው ይሄ ደግሞ ምንድነው እንዴ ዝርክርክ ያለው? እሺ አንሳሰዋለሁ ትያዝ። እንዴ ምንድነው እሱ? ድመቷ አረ በጣም ትዋጥጣለች። በጣም እንጂ። እሺ እንዴት ይሻለ? አሁን ለመሆኑ አንተስ ቁርስህን በልተሃል ልጄ? እንትን ይኸውልዎት የእንቁላል ፍርፍር አዘጋጃለሁ ብዬ ይኸው። ለማ? ለአስካለ። የለም እትዬ አስቴር ለጓደኞቼ ያቋቸው የለ ለነ ዳንኤል ለነ
ለነከተማ አው ለነሱ ለማዘጋጀት በጣም ጥሩ እሺ በልሽ አሁን እንዴት ይሻላል የት ልፈልጋችሁ እስቲ አማክረኝ ያስቴሪው አሁን ገበያ ሊሄዱ አይደለም ይው እንትን ይሄ ኮርኒሱን ይሄን ለማሰራት ብዬ ጨርቅ ገዝቻለሁ አው እና ይሄው ጨርቁንም ለማሰራት አው ጥሩ ነው ይታደስ ይታደስ ሶ መቼም ትያስቴ መቼም እርሱ ካለ ያለ እርሱ እኮ እናቴ ነው ማናለኝ ሌላ እኔስ እንደው ለዚሁ ብያለሁ አስብልኝ አው እና ይሄው ለውት እነዚህም እቺ ደሞ ያቋታለ አዎ ሳናት እና ይሁን አረ ወይዘሮ አስቴር አረ ንሂድ ሰዓቱ ደረሰ አረ ሰዓትሽ ድረስና አንቺ የታባሽ ቆይተሽ ነው አሁን ደሞ ሰዓት ደረሰምትኝ እዚህ ጎልተሽ ጓደኛዬ ጠይቄ በጣለሁ አላልሽኝ ታዲያ ቶሎ መጣው አይደል ወይ ጉድ መጣት ያምጣብሽና እኔ እዚህ አለሽ ብዬ በሰው ሰው ላይ ወረድኩበት አይደለ ዝም በልሽ ፈራውሽ አው እዚህ ያለች ብዬ ነው መቼም ከዚህ አቀፋም ብዬ ምንም አይደለም እሱ እኮ ያስካለ ብቻ ሳይሆን ለኔ ምናቴ ነው እኮ አው መክለስ ለሱንም አትችልበታል እንዴ ይያልካታለኝ ዛሬ ደሞ ሌላ ሆነሃል ሽክ ብለሃል አይደል እንዴ ጎሽ የኔ ልጅ እንደዚህ ስትሆን እኔም ደስ ይለኛል እሺ ትያስቴር ጎሽ በል ሂድ እንግዲህ ትያስቴር ምንድነው በቀደም እንደው አማላጅ ላይ እንዴ ዛሬም ተስፋ አልቆረጥክ ሰውዬ ማኔ ሽፈራው አው አንተ አቶ ሽፈራው በህይወቴም ተስፋ ቆርጬ አላውቅ በህይወቴም ተስፋ ቆርጬ አላውቅ ድንቄም የኛ ባለ ተስፈኛ ስማ ይልቅ በከንቱ አትድከም የኔ ልጅ እንደሆነ ከዘንዶ አፍ ውስጥ ባሳር በመከራ የምትገኝ አልማዝ ታቃለ አልማዝ ነች ገባህ ነች አው እኔን ደግሞ ያውቁኛል ምንድነው እኔ ደግሞ ካንበሳ መንጋጋ ስጋ ነጣቂ ከዘንዶ አፍ ውስጥ አልማዝ ነጣቂ መሆኔን በተግባር አሳዩታል እናያለን እኔ አስተራ አይደለም እናያለን እቺን ሰሞን እንደውም ቤቴን አስለቅቅ በተግባር ነው ማሳዩት እኮ ያለው አዎ ማየት አይቀርም ማይቀር ነው ማይቀርስ የወንድ መጨረሻ ስላስካለ እንጂ ስለሌለው ምን አስጨነቀ ሽፈራውነት ለወይዘሮ አስቴርና ለመካሪዎቻቸው በተግባር ካላሳያቸው ቃል ለምድር ለሰማይ ቀየመሃለሁ እርማስ ካለሽ ፈራው እንጂ ሌላ አላትሆን ይሄው ነው የነብርን ጭራ አይዙትም ከያዙም አይለቁትም አይሱ በርታ ሽፌ አይዞ ቤ ይሄው አደራሽን ተጎኔሁኝልኝ ከቤ ታደዘ አምሮብህልን እንዴ አፓፓፓ ታሽቆጠቆጥ ማንም ተንቆጠቆጥኩልህ ነው ሽክ ብለሃል እንጂ እድሜ ላንተ ለመሆኑ አስካለ አይተዋለች ምን አለች ምንም አላለች እንዴ ከየት ገዛኋል አለች ብላኝ ነበር እና ምን አልከ ይኸውልህ ከቤ ከፒያሳ እስከ መርካቶ ያሉትን የቡቲክ መንደሮች አንድ ባንድ ጠራሁላት ከቤ ኩኪ ቱኪ ቱኪ ሱኪ ምን ይቀረኛል ብለ ብራቮ ብራቮ ዋል ሌላ አልኦኔስታ ማልቀረኝ ብራቮ ራስክን አጣስተሽ ለቦኑ ለኝ ሱኪ ፑኪ አልሻቸውን ስሙት ከታ ገኘሻቸው እንደው የታየኝን እንደው የተከሰተልኝን ሁሉ ዘረዘርኩላት እንጂ ኩኪ የት ነው ብትለኝ አላለችኝም እንጂ አፍረጠርጠው ነው እንዴ ምኑ የሰልቫዱር እንዴ የኮልፌውን ታሪክ አብዳል እግሪ እኔ እኮ ትገርመኛለህ ጓደኛዬ እንደው ቸፍቻችን አይደለም እንዴ ትገርመኛለህ ደሞዛችን እኩል ይው ባንድ ወር ጃኬት ኮት ሱሪ ካፖርት እየቀያየርክ እኮ ስትመጣ እኔ እኮ እቺ ሰው የኬት ያመጣች ነው ልነብክ ለካ ጓደኛዬ ከቤ ጓደኛዬ ከቤ ለካስ የኮልፌጅ ሰው ኖረሻል እንዴ ሽፌ ምን ይደረግ ኑሮ እንደዚህ ካልሆነ እኮ አይቻልም አዎ ምን ታረግ ያለው የቃዋጋ ሁሉ ሲንር ይኸው ኑሯችን ወደ መቃብር የሞተስ አንደኛው ለየለት በቁም ያለነው አለቀ ታዲያስ ይብላይ ለደሞስተኛ እንዳለው ተዝናንቶ እንዳለው በልቶ መኖር ላቃተው ደሞስተኛ አይ ደሞስተኛውንማ አታንሳው ሽፊ 10 እና 15 አመት ጣራ ነክታል ተብሎ በዚህ የኑሮ ውድነት ጭማሪ ያላገኘ ስንት ሰራተኛ መሰለ ስንጣ አታንሳው ስማ ከቤ ስንታል አንድ ነገር ምን ነጋዴው በሙሉ የዋጋ የቃዋጋ ከምረን በህዝቡ ላይ ጨምረን አንረን ይህንን ህዝብ ፍዳውንና ስቃዩን አበላነው የሚቆጣጠረን ጠፋ ብለው ሰላማዊ ሰልፍ ሊወጡ ነው አሉ። እቺ ዘው ሊወጡ ነው ያርገው አሜን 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 ያርገው
ይገርም ነበር። እኔ እኮ ቡና ቤት ደጁን ከረገጥኩ እኮ ዘመን ተቆጠረ። እንደው ዘመን ተቆጠረ። ምን አንተ ብቻ ሽፌ፣ ሁሉም ነው። እኔ እሱ ልጄ መሰለ በወር 8 እና 9 ብር ሲተርፈኝ ኮልፌና ሽሮ ሜዳ የምመላለሰው። ብቻ ለድሃም የሆነውን ቀን ያምጣ። አሜን አሜን። እንዳፈ ያድርግልን። አሜን። እንዴት ነው ያንተና ያስካለ ጉዳይ ተስማማችሁ? በእኔና በእሷ በኩል አልቋል። በእናቷ በኩል ግን ችግር ሳይኖር አይቀር። አይዞ፣ እኛ እያለን ምንም ችግር ሊሆን አይችልም። አየ፣ በስነ ስርዓቱ ሽማግሌ ልከን እንጠይቃቸዋለን። እምቢ ካሉ ጠልፈን ልም ነው። ያንተና የእሷ ሰርግ ሳይከናወን ወይ ፍንክች። ከቤ፣ በዚህ አምንብሃለሁ። ህይወትህን እንኳን ስጠኝ ብለህ ያችን እንደማትነፍገኝ አውቃለሁ ጌታዬ። ሽፌ ሙት፣ አትጠራጠር። በቃ አምንብሃለሁ። አ ያንተና የእሷ ሰርግ በቅርብ ቀን እንደሚከናወን እመን። አምናለሁ፣ በትክክል አምናለሁ። ኦኬ፣ እንግዲህ አሁን እነ ዳንኤልን ቀጥሬያቸዋለሁ። ስለአንተ ጉዳይ እዛ መሄድ ነው። ኦኬ። እግረ መንገዴን አንድ ሁለት ቢራ ልበል? የለም የለም፣ ከቤት እንዳትወጣ ብላኛለች። አሁኑኑ እመጣለሁ ብላኛለች። ጥሩ አድርገሃል። አይ ጎጆ ወጪ አይደለ? ጠንቀቅ ነው። በደንብ በደንብ። ምነው ሻይ ቡናማ አይባልም? እንዴት አለ እንዲሁ በነገር ያስኩና ቁጭ በላ። ስቀልድ ነው ስቀልድ ነው ሽፌ። እንደውም ይኸውልህ እነ ዳንኤል ጠርሙስ ጂን ገትረው ይጠብቁኛል። ታዲያ ለጂኑ እንደው ጉዝጓዝ እንዲሆንህ እንደ በባዶ ሆድህ እንትን እንዳትል እንቁላል ፍርፍር አለች ትንሽ ቅመም። ጉረኛ እውነት ምን አለሽ? እና ከብዬ ሙት አለ። ያው ከአማቾች ቤት የመጣው ሳህን ይሆን የለ ከቤ ሙት አለ። እንቁላል ፍርፍር አንድ ጉርሻ ብቻ ለእንትን የተዘጋጀ። አይ የተዘጋጀ ቶሎ አምጣው አለ። ቁጭ በላ ቁጭ በላ። ኦኬ ፈጠን በል። እሺ ምን ትንደፋደፋለህ? በቃ ተው ተው፣ ገብቶኛል። ተው ገና ልታዘጋጅ ነው? ኧረ ትዘጋጃለህ ከቤ። ተውኝ ተውኝ፣ ግድ እጅ የሚያስቆረጥም ነው። ተው ይኸውልህ፣ ከአማቾች ቤት የመጣው ሳህን ባዶን አለ። ይመጣል አለ። ተው ፍርፍር እንቁላል ከቤ ይልቅ። ይኸውልህ ስለ አንተ ጉዳይ ስለሆነ ከመጡ ይጠብቃቸዋል በልኝ። ነዳን የለ። ኦኬ ስማ፣ ሽቦ ጥብስ ግደልም ግደልም። ምን አስጨነቀ? ትዕግስት ጥሩ ምኞት ነው። አንድ ቀን ይሳካል። እሺ ቻው ቻው። ከበ ወይ እንጂ ምን? አይ ሽፌ ታነስ፣ ቁጭ ብለሻል ለካ። ምንድን አንተ ስነ ስርዓት የለም እንዴት በር በርግደህ ትገባለህ? እንዴት አንተ ስራ ስበርግደህ አይደል እንዴ ተቀመጥከው? ለምን ዘግተህ አትቀመጥም ነበር ታዲያ? እኔ የምለው ግን ለመሆኑ ደህና ነህ? ምን ሆኛለሁ እንዴ? እንዴት ምን ሆኛለሁ? አዎ ምን ሆኛለሁ? አስካሌ የምትባል የዛር ፈረስ ወርዳበት እያስጓራችሁ ነው ሲሉን ጊዜ አይደል እንዴ ነፍሳችን እስኪጠፋ ድረስ ስንበር የመጣ ነው። ምን ማለት ነው ሰውዬ? እያስጓራችሁ ነው ለካ። ልክ ነህ። ስማ አንተ፣ እኔ ቀልድህም ቁም ነገርህም አይገባኝም። ዳንኤል ተወኝ ብያለሁ። እዚህ ቤት ስትመጣ ይኸው ከመልከፍ በስተቀር ይኸው ሽፈራው ሙት ነው። ይኸው ከተማ ጠይቆ ከተማ። ልክ ነው። አትናገርም እንዴ አንተ? ልክ ነው ልክ ነው። ሽፌ ምን ይጥመለመለባል? በል እንጂ ተናገር። ልክ ነው። ኦኬ ተው። እሱን እና ቅድም የተባባል ነው ይሄ ዕጣን ማጨሻውን ማንደጃውን ከሰሉን ቄጤማውን ምኑን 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 አቀራርብና እባክሽን አስካልዬ እባክሽን የኔም ቤት ይሄንን ሸበላ ፈረስሽን አታጉላዩ። ከእናት ከአባቱ ቃቤ ጋር አስታርቂው እባክሽን የኔም ቤት። አስካለ አንተ ከእሷ ነገር አለ? ማን እኔ? ካስካለ ነገር አለ ወይ? አንተ እኔ አንተ ራስህ እባክሽ ቤ እባክሽ ቁጭ በል እባክሽ። ምንድን ነው ምን አይነት ነገር? ምን ስማ ዳንኤል፣ የመጣበት ጉዳይ ብድን ለመጠየቅ ነው አለ። ጠይቀው ያበድራል። ምንድን ነው እንዲህ አይነት ነገር? እኔም እሱም የመንግስት ሰራተኞች ነው። በዚህ ላይ ደሞዛችን ተቀብለናል። ደግሞ ማን ከማን ነው የሚበደረው? ዳንኤል ነው ከሽፈራው የሚበደረው። አንቃ ለራሷ ማት በቃሉ ያዚ ልንቀ ሲገራጭ ከ አላጭስ አጭስ አልኩ አጭስ። እንደው በፈጠረ አምላክ እንደው በፈጠረ አምላክ እያሉ አላጭስም። በቃ እጅ ኩፍኩፋት ብላ አንተ አባክ ሲገራ አንተ ስቶ እንካ አላጭስም አልኩ አላጭስም አላጭስም። በቃ ስማ ዳንኤል፣ ሁለተኛ ያስካለን ስም ያላግባብ ብትጠራ ጠቡ ከሽፌ ሳይሆን ከኔ ነው። ገባ? ዘንድሮ በላዩ ላይ ተጣብቃ የውሻ ላይ ቁንጫ ሆናበታለች። አብሮ አደግ ጓደኞቹን ሳታፋጀንና ሳታለያየን ትቀራለህ ብለን ትጋረግ። ይህን እኮ ነው የሚያሰጋኝ። ይሄ ትጋረገች ከእኛ ጋር ውሎ ምን ተጠቀመ? እንዴት ከእሷ ጋር ከዋለ በኋላ ነው ይኸው ጫማውን እኮ ሊስትሮ ደግሞ ፈታ ላይ ሆነ። ሰውዬ እንደው ጫማህን አታስጠርግ ብለህ ነው እናውቃለን። እንደኛ ሽፈራውን እኛ አስጠርገን ስለማናውቅ ከማናችን ትምህርት ይውሰድ። ምን ነካው? ይሰ ከማከላችን ለጥሩ ህይወት አሪያ የሚሆን አንድ ሰው የለም እና
ክምለክም አብረ ቢያዘግም ትርፉ መከርፋት ብቻ ነው። አንድ እሱ እኮ ከማከናችን ይውጣ እንጂ። አሁን አንተ ዳንኤል እውነት ለሽፈራው አንገትን ስጥ ብሎ የማታስቀነጥስ ነህ? ሌባ እንዲህ ስትል ለተመልካች ከእውነት ይመስላል። አይ እኔ እንኳን ትንሽ ላበሳጫት ብዬ ነው። እንዲህ ስትንጨረጨር ደስ ይለኛል። አታይም እንዴ ፊቷ ላይ የሚንበጎበገው እሳት? ይኸው ፍም እኮ ነው የምትመስለው። እሳት ይብላ ወንድም። አናግረን አንተን ብለን ነው የመጣ ነው። አትዝጋን። ስማ ፈተና ውስጥ ገጥሞ በትግስት ለማለፍ መጣጣሩ ታላቅነት ነው። እሺ መቼም ወይዘሮ አስካለ ደረባ ታስፈጀናለ። በዚህ ላይ ዱታ ነኝ ብሏል። ወይዘሪት አስካለ በልና አስደስተው። ወይዘሪት አስካለ አዎ፣ እሷ መቼም ትልቅ ትምህርት ሳትጠቀረች አይመስለኝም። አይ በዚህ በኩልስ እውነት ለመናገር አስኩ የሴቶች ቁንጮ ነች። እውነቴን ነው፣ በጣም በጣም ነው የምተማመንበት። ትንሽ ነው የሚበቃህ መቼም አንተ ሽፌ። ዛሬ መቼም ወዝሽ እንዲያው ግጥም ብሏል። ምን ነው ወዙ ግጥም አይል ወንድም? ያመድን የነዛብን እኛ እንጂ እሱማ ምን ችግር አለበት? ድብልቅልቅ ያለ ሰርግ ደግሰን እንድረዋለን። ምን ያው እዳውን በእኛ ላይ ጥሎ ነዋ ወዙ ግጥም ያለው። ገና ታያለ ሲቅለጠለጥ። ባይሆን አንተ ያው ወደምትሄድበት ስለምትሄድ አታየውም እንጂ ድብልቅልቅ ያለ ሰርግ ደግሰን ነው ምንድረው። ልክ ነው ስስ ግን እኮ በስጋ ብለያችሁ በመንፈስ እኮ ከእናንተ ጋር። ግድልም ግድልም፣ መንፈስ ብቻ ይበቃል። ደግሞ የሚያስፈልገው ነገር በሙሉ ልክ ስንቶ መንፈሱ ይበቃናል። አይደለም እንዴ አንተ አትተማመንብን እንዴ? አትኮራብንም? በእኛ እኮራባችኋለሁ። ጋራ ክልህ እንዲምናርገ ያው ደህና ነገር አመጣችሁ እንደገና መልሳችሁ ቁጣ። እሺ በቃ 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 ተውና፣ ከቤ መጥቶ ነበር አልመጣም? በልጅ ባክን ባክን ሽፈራ መጥቶ ነበር አልመጣም? መጥቶ ነበረ፣ ቀጠሮ አለኝ ከእናንተ ጋር ብሎ ሄዷል። ታዲያ እንደሱ አትልም እንዴ? በቃ ውጣ። በቃ ና እንሂድ፣ እንሂድ፣ ባ ሂድ፣ እንሂድ። አንተ እኮ ጊዜ ፈጀን፣ ከበደ ይጠብቀናል። እንሂድ፣ እንሂድ። ና ና፣ አንድ ሁለት ድራፍት ጋብዛለሁ። አልፈልግም፣ ታንኪዩ። ሽፈራ ሙት፣ ሁለት ድራፍት ጋብዛ። በቃኝ፣ ዛሬ አላሰኝም። ሶስት ላርገው። በቃኝ። ኧረ እንደው ሂዱ፣ ባክ እንሂድ፣ ባክ ጫጡ፣ ውጡልኝ። ከዚህ ያው ግን ድራፍቱን በጆግ ነው የምንልክልሽ። እሺ ሂድ፣ እንሂድ። እዛው ጫጫታችሁን እዛው እንትን በሉ። ቤቱ ጫጫታችሁን፣ ገንዘባችን ምን ከሰክሰው ለጫጫታውና ለሁካታው መሆኑ ቀረ እንዴ? ከልክለና ደግሞ እሱን ጫጫታውና ሁካታው። ጫጫታውና ሁካታውንማ አስኩበት ቴፕ ቀርታ ታመጣለታለች። ምን ችግር አለ? ጫጫታውና ሁካታው እንደ ባንኮኒው አይሆንም። አይሆንም። ይሄን ተውና ጫጫታውና ጣልማጭሻውን አቅርብና አስካልዬ፣ አስካልዬ፣ አስካልዬ። ወይ ዳንኤል ውጣ፣ ውጣ፣ ውጣ። ደምስ ይለዋወጥ? አዎና። ደም ፍላታ ሲዘሽኝ ነው። ምን ሽብዬ? ሄጂ ሽብዬ አትልኝ ልዛ። ምን አደረኩ? ምን አጠፋው? ደሞ ምን አደረኩ? ደሞ ምን አደረኩ? ትይኛለሽ? እንዴ ሽፈራው ደግ ሰበኛል። እንክት ይበል እንክት። ምን ለማለት ፈልገሽ? አንቺስ ምን ለማለት ፈልገሽ? እንዴ ሽፈራው ማየኩ ቤት አለች ተሰማ። ትራክሽ ማየ ማያት ወይ ደሞ ደሞ ማን እናት የሌለው ሰው አይተሻል? እዚህ ሄጂ ልዛ። ስማ አንተ የኔን እዚህ ካንተ ጋር መንዘላዘላት። እናትም አባትም ሆና ያላንዳች ረዳት ያሳደገችኝ እናት እኮ ናት። ይህናን ልደፍራት አይገባም። ዳሮ አንተ ምን ታደርግ? ጥፋተኛ ምን ልሁን ነው የምትለው? ወይስ ምን አቀመሱ? ማን እንጃልህ? እንጃልህ? አዎ እንጃልህ። ወይኔ ሽፈራው፣
ወይኔ ሽፈራው፣ ለካስ ውስጥ ውስጡን በልቤ ውስጥ የምትመላለሽ መርዛም እባብ ኖረሻል። እንዲህ ናትና አስካለ ምልሁን ነው የምትለው? ምን አደረግኩ? ያደረግሽውን አታውቂም? አዎና፣ ምን አደረግኩ? ያደረግሽውን አታውቂም? አላውቀውም። ምን አደረግኩ? አትጩይ ጩይ። ደግሞ ምን መልሰት ጠይቀኛል? ዝም ብለህ ደርሰህ ከመቆጣት ያደረግኩትን ንገረኝ። አለበለዚያ ይሄ ዝም ብለህ እንደፈለግኩ አንጃ ግራንጃ በዛለሁ የምትል ከሆነ አያዋጣም። ወይኔ ሽፈራው እና እንደው ያደረግሽውን አታውቂው? አላውቀውም። ምንድን ነው ያደረግኩ? በጣም ጥሩ። ይህን ቀለበት ከየት አመጣሽው? አዎ፣ ከየት አመጣሽው? በስመ አብ! ለዚህ ነው እንዴ ሁሉ ድንፋታ ይህ ሁሉ ብራ ከረዩ? አዎ፣ እስከ ዛሬ ሳውቅሽ እንኳንስ የወርቅ ቀርቶ የመዳብ ቀለበት ምጣትሽ ላይ አይቼ አላውቅም። ስማ፣ የወርቅ ማድረጌ ነው ያስገረመህ? ገና የአልማዝ ቀለበት አድርጋለሁ። ሞቼ ነው ቆሜ የአልማዝ ቀለበት የምታደርጊው? ምክንያት መጀመሪያ የወርቁ ቀለበት ከየት እንደመጣ ምንጩ መታወቅ አለበት። ከዚያ በኋላ ደግሞ የአልማዙ ያልሽው ደግሞ ምርመራው ይቀጥላል። ልንገርህ? አዎ ንገሪ። ትናደዳለህ። ሴትዮ ሴትዮ አትበለኝ። ስም አለኝ፣ አቆላምጠህ የምጠራው ስም አስኩዬ በለኝ። በጥፊ እንዳላቀረናሽ የታባቆመ እቺን ወዳል ሽፌ ከየት የመጣ ጸባይ ነው? እንጃልህ እንጃልህ። አዎ እንጃልህ። ባፍሽ ሙሉ እንጃልህ። ወይኔ ሽፈራው፣ ወይኔ ሽፈራው፣ ለህይወቴ ህይወት ትዘሪያለሽ፣ የጎበጠና የተጣመመ ኑሮዬን ታቃኝልኛለሽ የምልሽ ሰው ለካስ በምላስሽ እያታለልሽ በጥርስሽ የምትሸነግኝ ነውረሻል። ወይኔ ሽፈራው፣ በኔ ላይ እጮኛ አጭተሽ ከእናትሽ ጋር እያጋጨሽ ከአጎትና ከክስትሽ ጋር እያናጨሽ አላማሽ ግቡን እስኪመታ በተስፋ የተስፋ እንጀራ የምትመግብኝ ሰው ኖረሻል። በቃሽ አስካለ፣ በቃሽ። በቃ ከእንግዲህ በኋላ እኔ ጋር ስትመጪ ቀለበቱን ውልቅ፣ ከእኔ ጋር ስትሄጂ ጥልቅ። ወይንሽ ፈራው፣ ግድ የለም ለእኔም ለሽፈራውም እግዚአብሔር አለልኝ። አንቺንም እግዚአብሔር የፈጠረኝ አምላክ ብድሩን አይንሳሽ። ስለ ቀለበቱ ማወቅ ትፈልጋለህ? በግድም በውድም እንግዳው ይውጣልህ። ቀለበቱን ያገኘሁት ከመርካቶ ነው። እንዴት ከመርካቶ? የፖሊስ ጥያቄ ነው። የፖሊስም ይሁን የጦር ሰራዊት ግን እንዴት ከመርካቶ? ከመርካቶ ነው አልኩህ፣ ከመርካቶ። በቃ ጭቅጭቀኝ። አንቺ ንገርኝ ብዬሻለሁ፣ ንገርኝ። እባክህ ተወኝ፣ ለራሴን አሞኛል። ውጭ ጉድ! ማረፍ ፈልጋለሁ። ማረፍ የት ላይ ነው የምታርፊው? ማን ጋር ነው የምታርፊው? የትስ ላይ ነው የምታርፊው? ንገሪኝ ብዬሻለሁ፣ ንገሪኝ። ምንድን ነበር ያልኩ? ከመርካቶ አልሽኝ? ከመርካቶ? አዎ ከመርካቶ። እንዴት ከጣትሽ ልትገባች አለች? ገባች። እንዴት ገባች? ሰተት ብላ ገባች። ሰተት ብላ? አዎ ጥልቅ ብላ ገባች። እቺን ይወዳል ሽፌ። እንዴት ነው ሰተት ብላ የገባችው? ሰተት ብላ ገባች። እና አሁን ልታርፊ ነው እዚህ የመጣሽው? በቃውን ማረፍ ፈልጋለሁ፣ በጣም ደክሞኛል። የትም የምታርፊበት ቦታ ላይ የለም። የዚችን ቀለበት ታሪክ ንገሪኝ፣ ንገሪኝ። እንዴት ከጣትሽ ልትገባች አለች? ነገርኩ እኮ ሽፈራው፣ ከመርካቶ ነው አልኩ። ከመርካቶም ይሁን ከፒያሳ ከቄራም ይሁን ከቁጭራ እንዴት ከጣትሽ ልትገባች አለች? በቃውን ማረፍ ፈልጋለሁ አልኩ። የት ነው የምታርፊው? እማን ላይ ነው የምታርፊው? እኔ ላይ? እንዴት ነው ንገሪኝ። የዚች እሺ፣ ምን ላይ ነበር ያቆም ነው? ሰተት ብላ ነበር። ሰታቴ ድስት አናትሽ ላይ ይደፋል። አዎ ሰተት ብላ ገባች። ኬት ማናገባት? ከመርካቶ እኔ አገባኋት። ይኸውልህ ቀለበቷን ተመልከታት። ምን አርቲፊሻል? አዎ 1 ግራም ወርቅ 90 ብር በገባበት ሁሉም ነገር በተወደደበት ጊዜ ለኔና ላንተ ቃል ኪዳን መተሳሰሪያ ለወደፊቱ መተማመኛ እንዳቅማችን አርቲፊሻል መቻነሰን ሽፈራ። አዎ ለጊዜውም ቢሆን በቂ ነው። አሁኑ ወይዘሮ አስቴር ሀብል ቀለበት ብትልህ ምኑን ከምን አድርገህ የወርቅ ቤት ደጃፍ ልትረግጥ ነው? ሽፌ የየቤቱን የየጓዳውን ጉድ ቤቱ ይቁጠረው። እንካ ይችን ቀለበት ከጣት እንዳታወልቃት። በዚች ቀለበት ኩራ እንጂ አትፈር። ማንኛውንም ነገር ከልብ ከተቀበሉት መተማመኛው የዘላለማዊ ፍቅር ውጤት ነው። ምን ነው ቅር አለ እንዴ? አይ ልክ ነሽ። ዋናው ፍቅሩ እንጂ ወርቁና አልማዙ አይደለም።
ይህችን ቀለበት እንዳልሽኝ ከከበረ ድንጋይ ከአልማዝና ከእንቁ የበለጠ አከብራታለሁ። ቃል ኪዳንሽ ነውና ከጣቴ አለያት። ሽፊ ዛሬ አርቲፊሻል ማድረጋችንን አትይ። ፍቅርና እምነቱ ካለ ሀብትና ንብረቱም ይመጣል። ከዛ በኋላ በአንድ ወር ላንተ ወርቅ፣ በአንድ ወር ለኔ ወርቅ፣ ከዛ ሁለታችንም ወርቅ በወርቅ። ዛሬ ቀለበታችን ነው፣ ነገ ደግሞ ሰርጋችን ይቀጥላል። የኛ ሙሽሮች የኛ ሙሽሮች እንዳለሽ እንዳለይሽ ወርቁ ጋረዶ ታባትሽ እንዲባል ሊባልላችሁ እኮ በኔ ገንዘብ በኔ ገንዘብ እና አንቺ ቀለበት ለሱ ገዝተሽ ልታገቢ ሰማሽ? አባትሽ የገባበት ጉድጓድ ገብተሽ ትዳሪ እንደሆነ ነው እንጂ እኔ እያለሁ እሱን አታገቢም። የኛ ሙሽራ እንዳለይህ እንዳለይህ ወርቁ ጋረዶ ታባትሽ ሊባልልህ እኮ ሊባልልህ ሰማሽ? አንቺን እንደሆነ እኔ አልችልም፣ እኔ አልችልሽም። ላጎትሽ ለሙሉ ጌታ አንድ አርጌ ነግሬ 40 ይገርፍሻል። እኔ አይደለሁም ሴትዮዋ። ምን ታረጊ አንቺ? እኔ እኛ ተገብኩሽ እኮ በእኔ ገንዘብ፣ በእኔ ገንዘብ ቀለበት ገዝተሽ እሱን ልታገቢ አይደረግም፣ አይሞከርማ። እኔ አይደለሁም ሴትዮዋ። የእኛ ሙሽራ ተባለልኝ። የእኛ ቀሃላ መሀላ ፉቶች፣ የእኛ ባለ ቃል ኪዳኖች ሊገባ ሰርግ ሊበላ አያለሁ። እኔ አይደለሁማ ሴትዮዋ፣ እኔ አይደለሁም አያለሁ። እኔ አስጠር አይደለሁም። እውነት እናት ያልፈጠረችኝማ። ሊሊ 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 ሶ እስካሁን አልመጡ? ምን ይመጣል ባክሽ? ዶሮ ልግዛ ብሎ ነው የሄደዋል እኮ በእናት ዶሮ በዚህ በምሽት እስካሁን ይደርሳል? እስካሁን መምጫው ነው በቃ። ቆይ ታዲያ ዶሮ ቆይ እሳቸው ናቸው እንደሚገዙት? ቆይ ነው ምን በሰጠኸኝ ገንዘብ እንኳን ዶሮ ወፍ መተት አልቻልኩም ተብሎ ነው እኮ ሊገዛ የሄደው። እንደው ግን የአባት ግትርነት እኮ በጣም ነው የሚያናድደው። ወይ ጉድ! የእሱ ግትርነት አይደል እንደ አንቺን እዚህ ብርድ ላይ ገትሮ እኔን እዚህ ያሰረኝ? እሱም ከማሳመኔው ሁለተኛ መንጃ ፈቃድ የሌለው ሰውዬ አይሮፕላን ማስነዳት ይቀላል። ወይኔ ምን እናድርግ መሰለሽ? አንዴ ይምጣና የኝና ትራሱን እዚህ ላይ አጋድሜለት ከዛ በኋላ እናንቺ ተያይዘን ሶል ከዛ እናንተ ሶቶ ተያይዘን በደመቀ ፓርቲ ቤት ወይ ስጨብ ምን ነው? እኔ ከፓርቲው ልቅ ያቆጋይ ምን ድሮ ታውቂያለሽ? ከውጭ ከወንድምሽ ጋር ለመጣው ፈረንጅ ለኢትዮጵያ ባህልና ታሪክ ለማስረዳት ፓርቲውስ አቋቋ እነት እንነጋገር ከተባለ ከፓርቲው ልቅ ያቆጋይ ነው። ቲያትር ቤቶች በአመት አንድ ጊዜ የሚያዘጋጁት የሙዚቃ ዝግጅት እርማችን ዛሬ ፓርቲ ለመጨፈር እድል እናገኝ። አቋቋኝም ነው የምትለኝ? ቆይ እስኪ ከፓርቲ ቤት ጨፈራ የዘናንት ቲያትር ቤት የሙዚቃ ዝግጅት ላይ የሚመጣው ነው ማለት እንዴ? ታዲያስ ምን ማለትሽ? ለነገሩም ብራዘርም ያባጋውና ለዚህ ለፈረንጅ ጓደኛ ሲነግረኝ ነበር። ስለዚህ ስለ ቲያትር ቤታችሁ የሙዚቃ ዝግጅት እንዴ? አብራችሁ ነው እንዴ መጣችሁ? ታዲያስ እዚህ እኮ እናንተ ቤት መገንጠያ ላይ እኮ ነው አድርሶኝ የተመለሱ። ወይ እንዴት ጓጉቻለሁ መሰለሽ። ግን ይሄ ፋዘር እያለ በየት በኩል ደግሞ እኮ ይኸውልሽ ከወንድምሽ ጋር አብሮ ለመጣው ፈረንጅ የሚሆን ነገር ሪፈርስ አደረግ ሳዘጋጅ ስጽፍ መዋል ሰው የሚገርም ነው። እሱን በኋላ እነግርሻለሁ። እነሱ ሲመጡ ቆይ በል ናናናና ናዙል እየሳረሰችን ለአንዳንድ ነገር ለታክሲ ምናምን ትሆን። ኧረ ተይ ሆኔ ተዘጋጅቻለሁ። በልበል አትቀልድ፣ ኪስ የያዛቱ ዝም ብለህ አትቀልድ። እኔ ናዙል እየ በብርድ መሞት እኮ ነው እንዴ? ብርድ እስቲ ተመልከቱ፣ ብርድ እኮ ለሚን በረዶ እኮ ነው ያለ ናዙል እየ ብርዱ ብርድ ነው። እንዴ ቆይ ልግባ?
ቆቀስ በላዙል እንዴ አትጎትተኝ እንጂ ኦፍሪ ሀይለኛ ብርድ ነው ያለው ሶልዬ ኦፍሶል ፋዘረ ከነመፈጠረ ነው መሰለኝ የረሱ እግዚአብሔርን እንዴ ካልሆነ ጥራቸውና ቢሆን ታቸው እንዴ በቃ እኔ በብርድ መሞቴ ነው እኔ አለበለዚያ እገባለሁ ሶልሙት እገባለሁ እሺ ገብተሽ እሱሻ በቃ ሶልዬ እንደ አንዱ ስር እደበቃለሁ ወይ አሁን እዚህ ምን መደበቅ ያለብለሽ ነው ሶልዬ ምን ነካ አልጋ ስር ቢሆን እደበቃ ብርድ ይሻለኛል አልጋ ስር አዎ እንደውን አላይ አልጋ ስር ማሁን ፋዘር ቀደም ልብሴን ስተቁስ አይቶኝ አይደለም እንዴ የልት ሄድ ነው ብሎ ጠርጥሮኝ ሲከታተልኝ ይዋለ አጭን ያትለሽ እናትለሽ እንትሉ ማማንሽ አሁን እንትሉ ሹፌሩ ባባ ባሪ አው እሱ እሺ ማፋሰል ሆይ ልጅ የት ሄዳለሁ ጎሽ ተባረክ እንዴ ነው ጧት እንዴ በዚህ በጭልማ የት ይከዳል ብለ በልና ተነስ አዘር ሁሉ ችቦ አውጥቷል ና ተነስ ልጅ ና ተነስ እንዴ እንትን ማዘርስ እሷማ ማድበት ጉድ ጉድ ያለች ነው ስላመት ባል ይሄ የጀመርኩት መጽሐፍ አለ እሱን አንብቤ ለመጨረስ ጓጉቻለሁና እንደጨረስኩኝ እና መተኛት ነው መፈልገው እሱ ትደርስበት አለ ና ንሂድ አልኩ ፋዘር ምን መሰለ አንተ ራስህ እኮ ብታነበው ይሄን መጨረሻውን በጣም ነው የምትጓጓ ይሄ ልጅ ምን ሆናል ዛሬ አመት ባል ባዜማ ነው ዛሬ ማልፎን ቀንሸይተ ነገ የሚመጣው ቀጭቦ በማብራት ንቀበል ምን መሰለ አጋጣሚ ሆኖ ይሄ የሚያወራው ስለ ምን መሰለ ነገ እንትኑ ሸረሪታው እንትኑ ሸረሪት ችቦ የችቦ እንትን አው ነገ የምናከብረው ዘመን ምን እንደተናከብረው ከፈረንጆቹ ተለይተን ብቻችንን አው እንትን ለምን እንደምናከብር እንትን ይሄ ምንት የመሳሰሉት እንትንተና የሚሰጥ እኮ ነው ይሄ እንደጨረስኩኝ በቃ እኔ መተኛ የዛሬ በዓል ፈረንጆች አያከብሩት አው እኛ ብቻችንን ነው የምናከብረው እኛ ብቻ ነው የምናከብረው አው እኛ ብቻችንን ኢትዮጵያውያን ለብቻችን የምናከብረው የምጦጣሽ በዓል እኮ ነው ታዲያ ዝም ብዬ ነው አገንዘቤ ከሰከስኩ እንዴ ባለም ለማከብረው በዓል ነው ይሄው ልጅ ባጥጭ ይሄው ልጅ ዶሮ ገዛው ይሄው ልጅ ነገር ይከታ እንዴ እኛም እኮ እነሱን አናከብርም ፋዘር ቆይ እነሱ ምናፋታቸው ቆርጧቸው ነው የኛ በዓል ማያከብሩ ይሄ ራስዎን የቻለት እንተላሉ ፋዘር ይሄንን እኔ በቃ ጨርሼ ከተኛው በኋላ እኔ ነገ ብለን ባስረዳሃለሁ አሁን በቃ ወደ ችቦ ወጥ አሁን ይሄ መጻፍ ስለዚህ ነገር ነው የሚያወራው አዎ ስለዚህ ነው የሚያወራው በጣም ጥሩ እኔ ማዚ ስታደፍት ግዜ በዛው ልታመልጥ መስሎ ይጠርጥሬ ነበር እንዴት እንደዚህ ታደርኛለች ምን አባቴ ላርግ ልጄ አባቴ ብሎ የሚቀብር ጥርሳ በየሜዳው በየቦታው ልጄ ብቻ ሆነ ታማሙ ግን አንድም ሰው እኮ ይል ምን አባዘር ግን እኮ ይል ይሄ ወላጆች ብቻ እኮ ተቆጣጥሮ የሚያድሩት ነገር እኮ አይደለም ወጣቶቹ ራሳቸው ለራሳቸው መጠንቀቅ ያለባቸው ነገር ነው እንደውም ይሄ ወላጆች አጓጉል የሚያደርጉት ቁጥጥር ለልጆች መበላሸት ምክንያት ነውና መቅረት አለበት ምን ለልጅ መበላሸት ዋናው ተጠያቂ ስናጣባት ነው ልጁ በገባበት በወጣበት መቆጣጠር ነገር ሁሉ ግበጅ ነው ይሄ መጣፍ ስለዚህ ነገር የሚያሰራ ከሆነ በቃ ምን አልፈልገው አታምብሩ ነገር ምን ነው? አረ ለክሰት የቁጣ መጥራለ? የምን መክሰት የምን ቁጣ መጥ? እንዴ ምን ነው ብለው ብለው መቅደስ ያለሱ በዘነ መላጫ ይሄን ማቆስ የመሰለ ዶሮ ይዘውብኝ ይመጣሉ። አረ እሱ ይቅር ይበሉ አ? ኦሆ ማነው ይቅር የሚል? የእናት አባት የውቃሪ አብላክ ነው ቆልየው ነው በየአብራመቱ ያስለመኩት ለጭ ነው ሆነ የጥር ማቆስ የመሰለ ዶሮ ይዘውብኝ ይመጡ። አረ እሱ አቁት ይልላ ይበር? አሃ ለካስ ከዛሬ ድረስ በየአመት ባሉ ምናርደው ዶሮ ይሄ ወቃቢ አምላክ ለምትዩ ነገር ነበር? አዎ እርሷን በሰላም ወጥቶ በሰላም እንድትገው ያደረገው ለሱ ለልጅ ትምቱን የገለጠለት ለሚስተና ያጠፋኝ ሰጠኝ እሱ አይደለም ማ እሱ አዎ ለምን ማነው እኛ አደረስ ልጅ ለፍቼ ለክሜ ባሳደኩ እሱ ነው ያሳደገው ታለሽ እጁ ሰጠው ትንሽ ቆይታ የልጁ ማባት እሱ ነው ሳትላት ቀርም ጉድ ሳይመጣ መስከረም አይጠባም ማለት አሮ ባካቲ ባካቲ ይሄ የሚያጨቃጭቅ ነገር ነው እንዴ ወይስ ታሽ ወለች ቦሎ ነው ለምን ትጨቃጨቃለህ ደሞ የነበረው ቆለ ሲያስደነግጡብኝ ያፈረን ጋጤ ጥሩ መስሏል። ኦይ እስቲ ይሄ ዶሮ የገዛ እኛ እንድንበላው ነው አይደል? አዎ ስትነክ ኩክ ይላልስ? አዎ ኩክ ይላል። ሁለት እግር አለው አይደል? ታዲያ ድሮስ ዶሮ ያለ እግር ተፈጠረልን? በቃ ሁለት እግር ካለ ስትነክ ኩክ ካለ ዶሮ ነው ማለት ነው። ስለዚህ ታረክ አው
አንተ ሰው እየጨቆኝ እኮ ያው ዴር እኮ ነው ማውቀው። ወይሽማ ያው ምን እንዲሆንልሽ ነው የምትፈልጊው? እሺ ያስለመድኩት በየአዳሮቱ ያስለመድኩት ነጭ ሻሽ መሰለው ዶሮ ነጭ ዶሮ ታዲያ ምን ችግር አለ? ናስያን ያነ ሳሎን ነቀባን ግዜ ተረፈ ነጭ ቀለም ማለት እሱን ሽውሽው አድርገ ነጭ እናደርግላታለን። እንዴ እኔ ሌላ የነዞ ሽራፍ ያላወጣ ድሮፋስ ለቤት ስሎት ነጭ ወጣዋትና የቤት ቀጋ የውጭ አርጋሉ ይህን ያጠጅ ቤት የሆን ከበርመል ሲሉ ነበር ለእኔ ሰው ነው። አንቺ ስትራስቸውአፍሳወይፋይኮም ያጣላ ነገር አለ። ይሄ አንተ የገዛኸው ዶሮ ይታረድ። እሷም የምትፈልገው ነጭ ዶሮ ይገዛና ይታረድ። በቃ ግፋ ቢል ስጋው ይበዛ ነው እንጂ እኮ እኛ የምንጎዳው ነገር የለም። እንኳን አደረሳችሁ ብሎ የሚመጣው ሰው ሁሉ ይበላል። ይሄ መጥቀጫ ማወለች ቦሎ ምን አትሄዱ። ሌላ ገንዘብ አውጥቼ ሌላ ዶሮ ልገዛ ለማ ለዚህ ለቆሎ ድንጋይ ይብላስ አፈሩ ይጋጥ ታዋንቱ ሰውዬ ኋላ የኔ ቆሎ ተቆጣሎ አንዱን ታይገ ጥላ አድርጎት ነው የሚሄደው። ወሽ ማዘር አንቺም እኮ ልክ አይደለሽም እኮ። ምን አልክ አለ ዶሮ ጥቁር ሆነ ቢጫ ሆነ ነጭ ሆነ ምን ልወጣለሁ? ስጋው አንድ አይነት አይደለም አይነት አይደል? ወሽ እኛ ምን ማለት ላባውን ነው ስጋውን ነው? እኔ እኮ እሺ ኋላ የኔ ቆሎ ተቆጣ እንደሆነ እየጠመስመስ አድርጎ ነው ቁጭ ነው አሁን ያስቀምጣ። እሱም አሁን ጀረና ነው ፖሊስ ነው የሚያስረው። አሁን ይሄ ዶሮ ትሰራለሽ አትሰሪ እኮ እዚች ቤት ታርዶ እና ሳይታረክ ከነነሱ ልሰራው ፈለገ ተሰሙኛለት። የዚህ ዶሮ ደም እዚህ ቤት አይፈስም። እኔ ደግሞ የሚታረደው የሚፈስም ዶሮ ደም ነው። አፈር ግቢ እንዴ ቆይ እዛ ይታረዳል እዚህ አይደለም። እጅ ተት ያገባው ጊዜ ብረምጣ ላይ የተቀመጥኩ መስ እሺ ልክ ነው። አፈር ግቢ ቆይ ሊሊ እሺ በቃ አሁን አይቶኛል። ትራሱ እዚህ ላይ አጋሪ ብለ ተያይዘን ሹልክ ነው ማለት ቶሎ በል ቶሎ ፍጠን ቶሎ በል ጫማ ሁሉንም ነገር ያስፈሽ ቶሎ በል በቃ ይሄ ወጣው ይወጣው አታ ተጠር ማገር ከተለ ይገባ አፈር ተሰጥቃ ይዋጠች አፈር ይገባ አታ ነገር ስለማልፈልግ ያ ሁሉ ምክሬ ገደል ከተከው ባንድ ጆሮ አስገብተ ባንድ ጆሮ ደፋ ያልኩ ምን መሰለው ይልል ምንድን ውጭ ብዙ ቆይቶ ኢትዮጵያ የመጣውና ኢትዮጵያዊና አብሮት የመጣ ፈረንጅ ስላለ ለነሱ ማስረዳውን ነገር እኮ አዘጋጅቼል በነግር እኮ ስለማልፈቅድልኝ እኮ ነው። አሁንም ልታጥበረ ብሬን ትፈልጋል ዘዘር ማንዘር ያላወቀው ፈረንጅ አንተ ከታባ አምጥተንም ለሰው ነው የሚያስተዋውቀኝ አላልኩም እንዴ ነው ንግሬ ይልል እንዴ? እሺ ቆይ ይኩን እነሱ የለሊት አሞራሽ ናቸው። አንተ በለሊት ቢቀጥሩ በቀን አትቀጣጠራቸው። ይሁን ስማ ይሄ የባሉን ዋዜማ ምክንያት በማድረግ ነው ተቀጣጠር ነው አላልኩም እንዴ? እሺ ይሁን እንዴ አንተ የምን የኔታ ሆነ ነው እነሱ ብታስተምራቸው? ይሄ እኮ ምንም አዲስ ነገር አይደለም። ማንም ሰው ስለ ሀገሩና ባህሉና ታሪክ ማወቅ አለበት። እኔ ምን ማቀውን እነሱ የሚያቆቱን እኮ ለመነጋገር እኮ ነው። ሆ አሁን በል ሌላ ትርፍ ነገር አልፈልግም። ልብሳ አውልቀተኛ ልብሳ አውልቀተኛ ህፃን ልጅ ነኝ እንጂ ለምን እንደዚህ እንትልኝ? እኔ ቤት እስካለ ድረስ ህፃን ልብሳ አውልቀተኝ። ሆ አፈግባ ደግሞ በመስኮት ሊያወጣ ስባ ዘተር ማደር ገደል ይገባል። እሺ ካላመቀኝ ያዘጋጀሁትን ጽሁፍ ላሳየ ስ ምንድን ነው እስኪ ያሳየኝ ስ ምንድን ነው ና ንገኝ ምንድን ነው ስ ንገረኝ በል ንገረኝ። እንትን ነገ የምናከብረው የዘመን መለወጫ ከእንትኑ ይሄ ማነው ስሙ ምኑ ከፈረንጆቹ ለየት የሚልበት የራሱ ሆነ ምክንያት አለው። ምንድን ነው እስቲ ንገረኝ ምንድን ነው የሚለየው? እስቲ አንደኛ ይኸውልህ ሶስቱ የወር የክረምት ወራት አልፎ በጋው የሚመጣበት እንትኑ ይሄ አው ወቅት በመሆኑ እና ይሄ ገበሬው እህል ዘርቶ ተስፋው ስሩ የሚይዝበትና ተስፋው የሚለመልበት ወቅት በመሆኑ እሺ ለኛ ከሌላው ከሌሎቹ ተለይተን የራሳችን ፊደልና አሃዝ ያለን ብቸኛ የአፍሪካ ሀገሮች መሆናችን እሺ እና ይሄ ከክርስቶስ ልደት በፊት ያለው እሺ ማን ነው ይሄ ከክርስቶስ በፊት ያለው አመተ ዓለም 5500 ነው ስለምንል እሺ እንዳ የክርስቶስ ልደት ደግሞ 7 አመት ዘግይተን መቀበላችንን የመሳሰሉትን ተንትኘኩ ከነሱ ጋር ለመነጋገር እኮ ነው ይሁን እሺ ጨረስ አው ስለዚህ ነው እኮ ጨረሳ አው ጨረስ ፈራው ልቀተኛ ልቀተኛ ነው ነው ብዙ ያሰ አልቀተኛ እሺ በጠርጓቸው ሰዎችስ እሺ አሁን ይሄ የሚያጣ አለ ክረምት አልፎ ሲመጣም ቁጣጣሽ መሆን አዲስ አመት መሆን የሚያጣ አለ እንዴ ማለት ነው አባቴ ትንሽ ጭንቅራት ለልታታሪ ትፈልጋለህ እስቲ አስበው እኮ
በጣም ትገርማ አይደለም እንዴ? ጻን ልጅ ነኝ እንዴ? በኔ ቤት እስካለ ድረስ ጻን ህ አውልቅ አልኳት። እሺ የቀጠርኳቸውን ሰዎች ምን ላደርጋቸው ነው? በቃ በቃ ተቀጣጥራቸው ብያለሁ። እናቴ ያገባው ጊዜ ተጣርኳን ሰው አንተ ተቀጣጥረ አውልቅ ናታኝ። በቃ አውልቅ ተኛ። ሌላ ትርፍ ንግግር አልፈልግም። በቃ አልነበስኩ አይደል እንዴ? ታዲያ ምን እንዴ? አውልቅ አውልቅ ተኛ። ምን ሆነሃል? አውልቅ አንተ ደወቶሎ ነገያ ለበስኩ አይደል እንዴ? አውልቅ። እሺ ቶሎ ልበስ። እሺ ይኸው ለበስኩ እኔ እኮ። በቃ አውልቅ ልበሳል። ይኸው ልበስኩ። በቃ ልበስ ና ተኛል። ይኸው ልተኛል አይደል እንዴ? እንዴ ልብሱንም አይነት ይዘህ ትሄዳለህ? ደቀኛ አንተ ኮረኮት። እኔ ምን ያደርግልሃል? አንተስ ምን ያደርግልሃል? ነገ ጠዋት ትወስዷል። እንዴ ሴት እንደወርድ ነው እንዴ የምትፈልገው? እሱስ በስንት ጣሙ የዛሬ ዶሮ አንተ ትሰራልኝ ነበር። ስለዚህ ነው ግቢና እንነጋገር። በእናትህ ሶል እንዴ እኮ በብርድ መሞቴ እኮ ነው። ምን ማለት ነው እንዴ? ልበስና እንሂድ እንዴ? ፋዘር በሙሉ ልብሴን ሰብስቦ ይዞት ይላል። እንዴት አድርጌ ነው የሚሄደው? ምን አይነት ፋራ ናቸው ግን? ቆይሻው ምን ይሻላል? ምን ይሻ የሚሻለው ገብተን ምን እንነጋገራለን? ብርድ ለምን እንሰራለሽ? ነይ ግቢ። ገብቼ እንደገና ሌላ አባባሪ ፈጠር ነው የምትለው እንዴ? ወይ ሊሊ በሩን ዘግቼዋለሁ። በዛ ላይ ደግሞ እንደዚህ ሆኖ የትም አይሄድም ብሎ ስለሚገምት አይመጣም። ነይ ግቢ። ቆይሽ አትጎትተኝ ቀስ ብዬ አሙዚ ወይኔ ወይኔ፣ አይዞሽ መጣሽ። የፍርዱ ሳንዘኝ እንደገና ይምታኝ እንደዚህ። በቃ ዝም ብለው በጣም የሚገርሙ ሰው ናቸው እኮ። ቆይ ሴት እንድትሆንላቸው ይፈልጋሉ? እኔ ሴቷ እንኳን ተፈቅዶልኝ። እሱማ ሴት ብትሆን ኖሮ የዛሬን የአመት በዓል ዶሮ አንተ ትሰራልኝ ነበር ብሎኛ አረፈው። ቆይ ሰው ምን ይሻላል? የእኛ ሳንስ ነብራዘር እዛ ያስባሉ፣ ይጨነቃሉ። ሰው ምን አባታችን እናደርግሽ? የሆነ መፍትሄ ነገር አለት ያለ መፍትሄ ሱሪውን ካስረከመ በኋላ መፍትሄ ይለኛል? እንደ ቅድሙን እንሂድ ስል እምቢ ብለህ። ወይ ያለፈው አለፈ። አሁን ምን መፍትሄ እናደርግ ነው የምልሽ? ልብስህን የምታገኝበትን መንገድ መፈለግ። በቃ እሱም አይታሰብ ነገር ነው። ሌላ ልብስ እንኳን እንዳለብስ ቁምሳጥኑ ያለው እሱ መኝታ ቤት። ይህንን ይህን ወስዶ እኮ እዛ ትራስ ነው የሚያደርገው። እሺ ቆይ አሁን ምን ይሻላል? ሱ እነ ብራዘር እኮ ያስባሉ። የሆነ ነገር ሆናለች ብለው እኮ ነው የሚጨነቁት። እንዴ እዚያ ያደረሱሽ እነሱ አይደል? በቃ ስንቀርባቸው ይመጣሉ። እንዴ ሱ ቤታችሁን እኮ እንዳያቱ እየዛ ከመንገድ በታች እኮ ነው ወርጄ የመጣሁት። ወይ ጉዴ ወይ ጉዴ! ምን አባቴ ይሻለኛል? እኔ እንጃ። በቃ የዛሬን እዚህ ደሪና ነገ የሚመጣውን ነገር እንቀበላለን። እርግጠኛ ነኝ የቲያትር ቤቱ ፕሮግራም ይህን ይጋመሳል። በቃ ጠብቆ ጠብቆ ሲያጡን የራሳቸውን ፕሮግራም ይቀይሳል። ደግሞ ፈረንጅ ሀገር አለ እንደ ይኖሩት። በቃ ከቦይ ፍሬንዷ ጋር አብራ መዝናናት ፈልጋለን ብለው ሊያስቡ ይችላል። እንዴት እንዴት አስባለህ ሰው? እንመጣለን፣ ቦታ ያዙልን፣ ቦይ ፍሬንዴን አስተዋውቃችኋለሁ ብያቸው ነው እንደገና ከእሱ ጋር ሊዝናኑ አስባ ነው ብለው የሚሉት። እሱ አሳዋን አስቀይሯት ሊሆን ይችላል ብለው ሊገምቱ ይችላሉ እኮ። ሌሊ ምን መስል ነገር ለምን ትላለህ? በቃ ሌሊ ስንቀርባቸው የራሳቸውን አማራጭ መውሰዳቸው አይቀር። በቃ መሄድ የሚባለውን ነገር እርሺውና እዚህ ያለውን ነገር እንደ አንድ ትሪፕ ቁጠር። ሶልዬ ግን በእንደዚህ አይነት ሁኔታ ማደር አልችልም። የሚጠጣ ምናምን እፈልጋለሁ። ወይ ሊሊ ወይ ሊሊ ወይ ሊሊ፣ አሁን በዚህ ሰዓት እንደሚጠጣ ነገር አሁን ከየት ይመጣል? በቃ ሶልዬ፣ እንደዚህ ጎረቤት ነው የሚያበድርህ የለም እንዴ? የሚያበድርህ ዱቤ ግባ ነው የምትኛው? ዱቤ ምናምን ዱቤ ለነገሩ በቀደም ስልክ ያስደወሉ ሰዎች በግሮሰሪዎች ደንበኞቼ ናቸው። ታዲያ እሱን ለምን ከዛ ላይ አታመጣ? ሰው ይሙት ነገ ከዛም ከዚህም ብለን እንከፍላቸዋለን። ምን ለገንዘቡ ችግር አለብን እንዴ? ነገ ከእስር ቤት ይፈታል እንል እንዴ? ብራችን ምንድን ነው ችግር? ታዲያ ምን ለብሽ እንደዚህ ለብሽ ነው እንደሚሄድ?
ምንም ሰላም ነው። ሰልዬ ለምን ይችን ብርድ ልብስ ለብሰህ አትሄድም? ብርድ ልብስ? አዎ በጣም አሪፍ ነው። ሰልሙት ይስቃሽ ሊሰማ ይችላል። ምን ማለትሽ? ሰልዬ ምን እንደመሰልክ ልንገርህ፣ እግዚአብሔር የተማረከ የጠላት ወታደር። ታዲያ አንቺ እንደዚህ አሽኝ መንገደኛ ሁሉ ማን እንደሌለኝ ሊሊሙጭ ይሄንን እኔ በምልክት አልነግርሽም። እራስሽ ገዝተሽ አትመጭ እንዴ? ሰው ጭለማ እኮ ነው። በዚህ ላይ ደግሞ ከኮረኮንቹ እስከ አስፓልቱ ያለው መንገድ አስበው። ደግሞ እንጃ ግሮሰሪ ቤት ተነጋግረኛል። ታዲያ ሁለት ወዶ ይቻላል እንዴ? ሊሊ እንዴ እስኪ ተነሽ። በቃ ምን ችግር አለ? ያንቺን ልብስ ለብሼ ለምን አልሄድም? እንዴ ሰልዬ፣ እንዴ ታይት እኮ ነው። ይሁና፣ በልብስ በኩል የሴት የወንድ ብላችሁ አንድ ላይ ተቀላቅላችሁ ይለ ይሻላል። ካ እሺ፣ ከብርድ ልብስ ምንም የማይሻል ነገር። አይ ሰልዬ፣ ግን ቆይ እኔ ምን ለብሳለሁ? የኔም ቢጃማ ትለብሻለሽ? ያ ቢጃማ ያ ትሄጃለሽ። ይኸው እዚህ ቁምጣው ታውቃለህ። እሺ ሰል፣ ግን ቶሎ ደርሰህ እንድትመጣሽ። ዶሽ ነው ግን ቆይ፣ ይበርደኛል እኮ ስቀይር። እንዴት አልኩኝ? ያው የተማመንሽበት ብርድ ልብስ አለ አይደለም? እሱን ልበሽና ቀይርሽ። ቶሎ ትመጣለህ። ፊት ለፊት የሆነሽማ አትቀይሪ። ታዲያ እሺ፣ እንዴ ያልሽኝማ አልቀይርም። እሺ በቃ፣ አንቺ ተዛ በኩል ብድርሱ የለብሰሽ፣ እኔ በዚህ በኩል። እሺ በቃ ቶሎ ግን ደርሰህ እንድትመጣ። አዎ ማየት የለም ግን ወደዚህ ዞሮ በላሽ። እሺ ነግሬሻለሁ። ወደዚህ ማለት ነገር ይሻላል እንዳታይ። ቤታችሁ እንዴት ነው? እሺ ልጨርስ። እንኪ ያው ልጅ ቲሸርቱን አምጪኝ። እሺ ሰጠው እኮ ሶልዬ። አይ ቢጃማ ቢጃማ አልከኝ። ሰው ባለው አሪፍ ቢጃማ እጅ ግን ሰው አባት የሚገዛ መሰለሽ? በጣም ቆንጆ ቢጃማ ፓ። ግን ከየት ሀገር ነው ያስመጡልን? አሪፍ አባት ነው ያለ። አንዳንዴ ሶልዬ ጨረስክ ወይ? ይሄ እንትን ነው እንዴት አለ ምን ቆይታ ይሉ እንደዚህ ደርሳል። እስቲ ፓ ሌላ ነው ሶልዬ። እንዴት ነው ሶል? እንዴት ነው ያምርብኛል? ሶልሙት በጣም ያምርባል። ደስ ይላል። ከፈለክ ውሰደው ከመብሽ ነው። እስቲ እንዴት ነው ከኋላ ፋዘር ሲመጣ ግን እንዳታስቦግሪኝ። እሺ የተኛሽ ምሳይ፣ እኔ ግን ቶሎ ነው የምመጣው። እሺ ፋዘር ሲመጣ ግን እንዳታስቦግሪኝ። እሺ የተኛሽ ምሳይ፣ እኔ ግን ቶሎ ነው የምመጣው። እሺ
እሺ ነው የሚባለው። እሺ የኔ አባት ገለታ ገለታ የኔ አባት ገለታ ይፋልከኝ አባት ስለሰፈረ ያዳመጥሽ ነው። አይ የኔ አባት በየአመት ባሉ የምታደርጊውን አምልኮ በሙሉ በገንዘብ እየለወጥሽ ለልጄ ለሰለሞን። እሺ የኔ አባት ገለታ የኔ ጌታ አርበድብዴ ናዴት ዋናው ነገር ልጄ ይመጣል ይዝጋው ማለት ማለት አንቺ ትቀያየራለሽ ታዛዙሪያለሽ ለሱ ምን ይሳናል? ታይው ይጠይቅ እሺ ይመለሳል። ምንም አትጠራጠር ዛሬ ማታ አሊያም ነገ ጧት ይመጣላችሁ። ለሱ ምን ይሳናል? አዎ ብቻ አንድም ነገር ከቃሌ ዝንፍ እንዳትል። እሺ እኔ አባት ምን ገጠመኝ? ምን አባት ገለት አቤት ቀድም የወሰድከው ልብስ ቶሎ በፍጥነት ይዳል። እሺ እኔ ጌታ ገለት ገለት አቤት ገለት አርበድ ግዴ ጮኛ ስላለችው እኔ ጆሮዬን ይጥፈራ አልሰማውም። የኔ ጌታ አትሰማውም? ምን ጮኛ ቢጠ ነገር ይቷል። አዎ አገር ቤት አጭቼለት ነበር ጌታ ቤታ እንጂ ፈረሱ አትጉዳ። እንግዲህ ፈረሱ አትጉዳ። አንድ የመጨረሻ ልነግራችሁ የምፈልገው ጉዳይ አለኝ። እሺ የኔ ጌታ። አዎ አንድ በጣም የሚወዳት ጮኛ ስላለችው። አረ እኔ ጆሮዬን ይጥፈራ አልሰማውም። የኔ ጌታ ጮኛ ቢጠ ነገር ይቷል። አዎ እኔ አላወኩም። አገር ቤት አጭቼ ታየኒ አባ ተፈራሱ ራት ጉዳብኛ አገር ቤት ምናምን ምናምን እዚህ ያለችዋል ነው እሱ ማግባት የሚፈልገው። ፈረሱ አትጉዳባት በቃ። አዎ እሺ ምን አባቴን አጠርጋለሁ። እሱ ቃል አምላክ ያረፈው እሷ ላይ ነው። እሺ የኔ ጌታ። አዎ እሷ ጌታ እሷን ነው ማግባት የሚፈልገው። እሺ የኔ አባ ሁሉም ነገር እሺ ነው የሚባለው። እሺ የኔ አባ አሁን ልጄ ይመጣል። ዋናው ነገር ምንም አትጠራጠር ይመለስልሃል። ዛሬ መጣል? አዎ ለሱ ምን ይሳነዋል? ለሱ ምን ይሳነዋል? ማናችሁ ከዚች ቤት ንቅንቅ እንዳትሉ። እሺ እኔ ጌታ። እኔን ለመከተልም ቢሆን እንዳትሞክሩ። እሺ እኔ ጌታ። ገለታ አይሷ ጌታ። አዎ ገለታ ገለታ አታ ጌታ ገለታ አቺ ሰጡ ጌታ ሚነካገረው ነገር ቃቢው ነው። ገለታ አይሷ ጌታ። አቤት የኔ ጌታ። አርበድ አርበድ ብዴ ቤት ገለታ እሷ ጌታ ግባ